لبس من يرقال نور يشفنال هاي ما نوت من يرقال نور يشفنال عهنو لاتشن نور هاتشن يشفنال للمانو جزاهرنا عهنو زي صادق صادق مثلا يتكمتنا بجزاهر شرنا دار الله نانتم نجاتشو لبساتشو نيم بيش اي لفش يتكمتنا بجزاهر شرنا تنونجي በኮቱ ውስጥ ያለን ጽድቅ በካባ ውስጥ ያለን አጥያት እግዚአብሔር ያውቀዋል። የቅዱስ ጴጥሮስን ገመና የሸፈነለት ማን ነው? ሃይማኖት ነው እግዚአብሔር ነው። የይሁዳን ገመና የሸፈነለት ማን ነው? ክርስቶስን ሊሸጥ 30 ብር ተባብሎ ጨርሶ መጥቶ ምንድነው ሲል የነበረው? ከናንተ መካከለ አንዱ ያሽዘኛል ሲል ሐዋርያት እኔ ነኝ ሲሉ እሱም አብሮ እኔ ነኝ ይላል። ጌታ ግን ዝም ብሎ አንተ አልካለው እንጂ አልተናገረበት። ሽጦ እንኳን እነሱን በጎመድ አዚሶ አስከትሎ መጥቶ መምር እንደምን አለ እንደ ሰላም አልክ ወይ ብሎ ጌታን ጉልበቱን ሲስመው ቀስ ብሎ በጆሮ ሰዎቹ እንዳይሰሙ አርጎ እኮ ነው ጌታ እንዳይሰሙ አርጎ በሰይምኑ ታገበው ለወልደ ጓለማያው በእውነቱ የሰው ልጅ በመሳማ ሳልፈ ተሰጠዋለህን ነው ያለው። ቀስ ብሎ ገመናውን አልገለጠበትም። ከባት ያበሳ ነው እግዚአብሔርን ምን ወደው በዚህ እኮ ነው እውነቴን ነው የምነግራችሁ። ያንድ ቀን ኃጢአታችን እኮ እዚህ ላይ ቢጻፍ በፍጹም እኮ ውለን ማድርኳችን ልብስ ያስከብራል እግዚአብሔር ክብራችን ነው ለዚያውም እውነተኛ ክብራችን። ልብስ የሚያስከብረው ለጊዜው ነው የሚያስከብረው ለዚያውም የሚያስከብረው በሰጋ ነው የሚያስከብረው ወይም ደግሞ የተሻለ ልብስ የለበሱ ሰዎች እስኪመጡ ድረስ ነው የሚያስከብረው። እግዚአብሔር ግን የዘላለም ክብራችን ነው። ልብስ ጌጥ ነው። እውነተኛ የሰው ልጆች ውበት እግዚአብሔር ነው። ሽቱ የሚመረጥላት ወርቅ ተመርጦ ከጸጉሯ ከራሷ ከጆሮዋ ከጇ ከግሯ የሚደረደርላት ጠጅ ተመርጦ የሚጠመቅላት የሰባ ተመርጦ የሚታረድላት አዝማሪ ተመርጦ የሚዘፍንላት መጋረጃ ተመርጦ የተጋረደላት በእንቁና በወርቅ ዙፋን የተቀመጠችው ኤልዛቤል ደሟ ፈሶ ስጋዋ ከርፍቶ ውሻ በልቷት ነው የሞተችው። ምንም ልብስ ያልነበረው ግን አንድ ልብስ የነበረው በስግደት ወዝ የጠጣች መጠምጠሚያ የነበረችው የኤልያስ የመጠምጠሚያው ማዓዛ ግን እስከዛሬ ድረስ አለ። በረከቱ ይደረሰንና ትናንት ቅዱስ ዮሐንስ አፈወርቅ ረፍቱ ነው ቤተክርስቲያን ጌጥ የሆነው በእውነት ማለት ነው። በድርሰቶቹ ቤተክርስቲያንን ያስጌጠ እውነተኛ ወርቅ ይለዋል አባ ጊዮርጊስ። ገብስ መዝኖ ነበር የሚበላው ያልተሸከሸከ ያልተወቀጠ ገብስ፣ ለዚያውም ደግሞ በመለክ ያለክቶ ማለት ነው ከመጠን እንዳላልፍ ብሎ እጆቹ ከጽፈት ብዛት የተነሳ አብጠው በጅማ ታስሮ ነበር የሚጽፍ። እንዲህ መከራ ይቀበል የነበረው ቅዱስ ዮሐንስ አፈወርቅ አለ። እሱ ሲሰብክ ደግሞ ቅናት ያንገበግባት የነበረች ዘማውያን ሆይ ብሎ ሲሰብክ እኔን እኮ ነው እያለች ትመቀኘው የነበረችው አሰድዳ የገደለችው በዘመኑ የነበረችው ንግሥት ሰውነቷ ቆስሎ ሸታ ገምታ እንዳልሆነ ሆነ። መጨረሻ ላይ ከቅዱስ ዮሐንስ አፈወርቅ መቃብር ተንከባላ የመሐሪው አገልጋይ መሐሪው ዮሐንስ አፈወርቅ ማረኝ ብላ ነው የዳነችው። የዮሐንስ አፈወርቅ ማዕዛ ግን እስከዛሬ አለ። በቤተ ክርስቲያን ሁልጊዜ ዓመት እስከ ዓመት ታምረ ማርያም ውስጥ ስሙ የሚነሳ ማን ይመስላችኋል? ቅዱስ ዮሐንስ አፈወርቅ። እሰግድ ለኪ ወእወድሰኪ ኦግዝእትየ ማርያም በከመ ወደሰኪ ዮሐንስ አፈወርቅ በድርሳኑ። በቃ በየቀኑ ዓመት ሙሉ ዮሐንስ አፈወርቅ በድርሳኑ እንዲህ እያለ እንዳመሰግንሽ እኔም አመሰግንሻለሁ። ስለዚህ ልብስ ጌጥ ነው፣ ክርስቶስ ውበት ነው፣ ሃይማኖት ውበት ነው። ልብስ ከብርድ ያድናል፣ ክርስቶስ ከገሃነም ብርድ ያድናል። ልብስ ከሐሩር ይከላከላል፣ ክርስቶስ ከገሃነም እሳት ያድናል። እውነተኛ ልብሳችን እሱ ነው። የኃጢአት ጦር እንዳይወጋን፣ የዲያብሎስ ሾተል እንዳይወጋን የሚጠብቀን የክርስቶስ ልብስነቱ ነው። ሃይማኖታችን ልብስ ነው። ይህን ልብስ ማውለቅ በጣም ጭንቅ ነው በዚህ ዘመን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ይህንን ዓለም የፈጠረ ዓለምን በቸርነቱ የሚመግብ በይቅርታው ይህንን ዓለም ያዳነ የባህሪ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ በሀብት ስቦ በረድኤት አቅርቦ ስለሰበሰበን እስከዚህም ሰዓት ስላደረሰን ስለ ቸርነቱ ሁሉ
سمو يتمسكنا يهون ناتاچن قدست دنگل ماريام ولادي تاملك يا دهنة تاچن مكنيات يا هيمانو تاچن مزهيت يا بيتا كريستيان ملكت يمتون مسارة بيتا كريستيان يميهون قدس مسكالو بيتا كريستيان بكن فردي تاچو تفاتنو يمتبقو قدسان ملايك يا بيتا كريستيان مسارة يميهونو نبيات النهارات ساركان سمايتات دناغل منكو ساتو اللو በረከታቸው ይደርብን ካህናት አባቶች ዲያቆናት ወንድሞች የእግዚአብሔር ቤተሰቦች ሁላችሁ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ መከራችንን ተቀብሎ ሰላማችንን የሰጠን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው በመካከላችን ተገኝቶ እንዲያስተምረን قدس فقعدو يهون اللي لاستمارون ممهر قاليوتن يحسن مالي آمين قاليوتن يحسن مالي آمين قاليوتن يحسن مالي آمين من دنو استمامارو ينبارو ها؟ بلنجي عريت؟ مالي؟ عالتوهم يميل نو؟ أي جرمنا ما نون ديالو لمن أي جرمنا دنك أستمروا أشوال رم مرنا أشوادن فرتا أشونو سلالو رم مرنا أشوا يا يبي تقوايو أزيوست ليك أنت يا هدو يا لونا أشوا حدش كدا نمرنا أشوا تمروال ساتو دمو هايلا مريم يبارالو يهد سات ممر ناچو زي دمو لك اونت يتمارو نيالوت يه بيتا غوواياچن تمرتك فل ناچو ساتو مالتنو اندزيانو هلاچونم قوانا درساتو قوانا برو درسان هلاچوننم تمراتو هال بزونا گر ليزاتو عالودم تاكيتنا گر بچاني مالكت لاسترالف مالتنو مايكالز اناس الورك رومان ومايكل رومان سأناس إلى ورك ملته لبقدر أنت أودو يميل هاي لك على لنجرات بس كبرت ها أتاو كتم ما دنا مترد أتاو كتم عندك زي اللي بلونا بلوت نانتا عندك زي إيه ينورس تماري وش ناتشوارن بقى تشالنجينج داون بدم يا زونغري مالك مايكلس انا اسال ورك رومان مايك كوي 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 زيادة اندي اندي زيادة عندي غزي نملو تلالاچ مايكلس انا مايكلس انا اسال ورك رومان مايكل رومان انا اسال ورك انت مللت يهو لبودير انت اودو يا بلد تملتيه لقدير بلنتي انت عودو بل اش عندك زي لاسولاتشو مايكلس انا اسال ورك رومان ومايكل رومان انا اسال ورك انت مللتيه لقدير انت عودو اسكي بلوت عندك زي مايكلس انا اسال ورك رومان ومايكل رومان انا اسال ورك انت ملتيو لو بودي انت عودو ليهنن ما يزال لباتو بغيز مالتنا اهون جرمن بي اتش دي غيز ياستمارج انانت دي تادراچو كون بغيز ما تاوقو مهن يلباچو بونتو ايه نور نو ماوق قالباچو ابزاغنوچو انسو بي اتش دي مياستمرو ግዝም በፒኤችዲ የሚሰጡ ለምን ይመስላችኋል? የኛን መጻሕፍት እየሰረቁ ምን ለማድረግ ነው? የጥናትና ምርምር ማዕከል ለማድረግ ነው። ግዝ የማያውቅ ሰው ኢትዮጵያንም አያውቃትም በስጋም በነፍስም አይሆንለትም። ምንም የትኛውንም ይያል ቢራቀቅ ከግዝ ተው ናንተ በዚና ማበዚ በዚና እሺ? አ ቀስ አርገ
أشيو نانتو ده زي سوزم ولا هي دالين دي زي ملا تشو تشو سلازي جيز عند التاوكو لما لا تفلك ينو سو جيز بماوكو فيدل بماوكو برو راسو كسي كارلا نبر اليوم عند سو نبر يبرا نا أتو سرق أنا ميبالو سرق بنغوسو سيتصاف سرق سيون وطا معناتنو صحاي سرق معنات صحاي وطا نو በሳቱ ከተጻፈ ግን ሊየባ ማለት ነው እና ተከሶ ላቶ ሰረቀ ካሉበት ሰረቀ ተብሎ በሳቱ ተጻፈላቸው ሳቸው የፍርድ ቤት መጥሪያ ነው ሳቸው ቀሩ ለምን ሲባሉ እኔ አቶ ሰረቀ ነኝ እንጂ አቶ ሰረቀ አይደለም ሊየባ አይደለም ብለው ፍርድ ቤቱ ካሳ እንዲከሳቸው አድርገዋል በደርግ ዘመነ መንግስት ማለት ነው በስም ማጥፋት ከሰው ማለት ነው እኔ አቶ ሰረቀ ነኝ እንጂ አቶ ሰረቀ አይደለም ብለው መልስ ሰጥተዋል ማለት ነው እና የኢትዮጵያ ግዝም ፊደላት ሁሉ ምስጢራትን ሰውረው ያዙ ናቸውና እንድታውቁ ያስፈልጋል ማለት ነው እግዚአብሔር በአጋጣሚ የሚሰራው ስራ አለ እንዴ አለ ሁሉንም የሚሰራው ምንድነው አቅዶና በፈቃዱ ነው አሁን ይሄን ነግሬያችኋለሁ ለወደፊቱ ግዝም ማወቅ አለባችሁ ነዷችሁም ቢሆን ፈልጋችሁ ግዝም መማር አለባችሁ ሰነፍ እንዳትሆኑ ማለት ነው እና የምትማሩት እንምጥውቀት ማወቁት ግዝም እንድታውቁ እሺ ርሱን ለመንገር ያህል ማይከለ ጸናጽለ ወርቅ ሮማን ወማይከለ ሮማን ጸናጽለ ወርቅ እንተመልልቲሁ ለቆዴር በአሮን በልብሱ በቀሚሱ ላይ የወርቅ ጸናጽል አድርግበት የወርቅ ሻኩራ አድርግበት በሻኩራዎቹ መሃል ደግሞ የሮማን ፍሬ የሚመስል እንቁን ክብል አድርግበት ይሄ በልብሱ በዙሪያው በዙሪያው በዘርፉ ይሁን ይላል ባጭሩ በአማርኛ እንድትይዙት ሩስን በአማርኛ ጠቅል ሐሳቡ ነው ስጄ በመልክቱ ርስ ልስጣችሁ ባሮን ልብስ ላይ ያለ ወርቅ ማለት ነው እስኪ በሉ ባሮን ልብስ ላይ በሉ ያለ ምንድን ነው ወይት ሳስጫለሁ ባሮን የልብስ ዘርፍ ላይ በሉ ያለ ምንድን ያለ ወርቅ በምኑ ልብስ ላይ ባሮን ልብስ ላይ እንግዲህ ኦሪት ዘዳግም ምዕራፍ 28 ቁጥር 34 የምናገኘው ኃይለ ቃል ነው ቃሉን የተናገረው እግዚአብሔር ነው የነገረው ለሙሴ ነው ሙሴ ደግሞ የተነገረው የአሮን ልብስ ስታዘጋጅ እንዲህ አርጋ አዘጋጅለት ብሎ ትእዛዝ ሰጥቶት ነው አሮን ወደ ቤተ መቅደስ ሲገባ ልብሶት የሚገባው ልብስ ምን አይነት ልብስ መሆን እንዳለበት ነግሮታል መደረብ ያለው መጠምጠም ያለው መንዲል ያለው ጣት ጣት ያለው ማለት ነው መደረቢያ ዲያቆናት ሲቀድሱ እንደዚህ የተንጠለጠሉ ነገሮች አላያችሁም እንደሱ አለው እንደገና ደግሞ ኡሪምና ቱሚም የሚባሉ ከደረቱ ኪሱ ላይ የሚቀመጡ ኡሪምና ቱሚም የሚባሉ የወርቅ እንጥልጥሎች አሉ እንደገና ደግሞ በልብሱ ዘርፍ ዙሪያ ደግሞ ሮማን ወርቅና ጸናጽለ ወርቅ የወርቅ ሻኩራዎችና በሮማን ቅርጽ የተቀረጹ የወርቅ እንክብሎች በአሮን በልብሱ ዘርፍ ዙሪያ አንጠልጥሎ እንዲገባ እንዲሰራለት አድርጓታል መታጠቂያ ያለው የአሮን ልብስ ይሄ ልብሰ ሎጌ ይባላል ልብሰ ክነት ማለት ነው ሊቀ ካህናቱ ብቻ ነው የሚለብሰው በአመት አንድ ጊዜ ሲገባ ወደ ቤተ መቅደስ በገባ ጊዜ ለብሶት የሚገባው ልብስ ነው እግዚአብሔር እንግዲህ ለሰው ልጆች ልብስ ሰጥቷቸዋል ለእንስሳት ለአራዊትም ልብስ ሰጥቷቸዋል እንደምታውቁት ለሰማይ ልብሱ ምንድን ነው ለሰማይ ልብሱ ምንድን ነው ደመናና ፀሐይ ጨረቃ ከዋክብት ማለት ናቸው አጢፎስ የሚባል ሊቅ ሲናገር ዘይት አበድሎ ለሰማይ በደመና ሀደረ ውስጥ ቤቱ ለሌዊ ብሎ ይናገራል የጠበልሎ ለሰማይ በደመና ሰማይን በደመና የሚሸፍን ሲል ሰማይን ለሰማይ ደመና ልብስ አድርጎ እንደሰጠው ይነግረናል ቅዱስ ኤጲፋኒዮስም በቅዳሴው ሲናገር ወረሳ ያላት ደመና ልብሳ ለሰማይ ለጠፈር ደመና ልብስ አደረገላት ብሎ ይነገራል ስለዚህ ደመና የሰማይ ልብስ ነው ሰማይ እንደገና ፀሐይ ጨረቃ ከዋክብት ደግሞ ጌጦቹ ፈርጦቹ ናቸው ማለት ነው አሰርጎ ኮ ለሰማይ በከዋክብት ወለምድርኒ በስነጽጊያት ይላል ቅዱስ ያሬድ ሰማይን በከዋክብት ሸልመ አስጊጠ ፈጠርከው
مدرن دغمو بابا وچ مدر ساون نو متمسل ساون مياصنوت نغروش من ميمسلاچوال وهالو ادندي سغالو كزاس منالو اطنتالو كزا جماتالو صغورالو ايه من يبالال ساو اطنتالو صغورالو وهالو منالو دمو جمات ويم دمو يدم سر الو معناتنو ايهنن مدر دمو بزي نو متمسلو اندا اطنت منالات علات علات عند جمات من الله يزافوش سر الله سلازي قبرنا مكو ودو على الله شقي سنتاكل عفر عشر عشر من ميلو مالتهم يمدر جمات واسلوهنا مالتهم عون يسون جماتون سون قوارتو سو يوم نيارقال يودك عال مالتهم يدن بابوش مستي عالوتون قوارتون قوارتو بنواتاتو سو يو يفرسال يمدر جمات وادمو من دنو زافنا وبلين نقرا كازيو على من الله يمدر تساو قروا من دنو بسواتنا شمالت سار الله فريالات وها بوسطا وها الله نادر منوتو زسق العالم ديبو وين تراك عند عليه يوم مدرن وها لا انطلطلو ياسكمطات يال ما نو يلال قدوس داويت دغمو زاصنا عالم ديبا ماي مدرن وها لا ياصنا اسو قدوس اغزابير نو ورسا يالاتي كما يتانقلقل انداتنو عوصم يادرغات اغزابير نو بلو اند تناغرا انانتم بساينساچو 3 4ኛው مريت وها نو تلالاچو ادلم وها لا ياصنتو اسكمطواتال معناتا ለልብሷ ደግሞ ምድርን ሰጥቷታል ማነው እጽዋትን ሰጥቷታል ይሄ ልብስ ነው ለእንስሳት ደግሞ ጸጉራቸው ልብስ ነው ለወፎች ላባ ልብሳቸው ነው የኛ ልብሳችን ደግሞ ምን አለን የነፍስ ልብሳችን ብርሃን ነው ከሞትን በኋላ ልብስ ያስፈልገንም ክርስትና ስንነሳ በመንጠመቅ ጊዜ ልብሳችን አውልቀን የምንጠመቅበት ምክንያት ልብሳችን ክርስቶስ እንጂ ጨርቅ አይደለም ለማለት ነው ቀለበት ያለው ሰው ክርስትና ሲነሳ ወይም ሊጠመቅ ቢገባ ቀለበቱን አውልቆ ይገባል ጌጣችን ክርስቶስ እንጂ ወርቅ አይደለም ለማለት ነው ያንን አድርገን እንጠመቃለን በመጨረሻ ላይ ለብሰን የምንኖረው ክርስቶስን ነው ቅዱስ ጳውሎስም እንደተናገረ ኩልክሙ ለተጠመቀሙ ክርስቶስ አለበስክሙ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ብሎ እንደተናገረ የክርስቲያኖች ልብሳችን ማን ነው ክርስቶስ ነው እሱን በ40 ቀን በ80 ቀን ለብሰናል በጣም ልዩ ገንዘቦች ነን ልዩ ለተከበረ ሰው يتكبر اللبس ياسفلقوال بارياو يفترن يتكبرن فطران سلهون بدمو انسطو معنين عالبسن راسون عالبسن يتنسى يومبران قدوس يفريم ده تناقرة جيتا بتت امك اجيزي لبسون يولك ابت مكنان لبسون لن يالشي ستن وسو تراقوتن لن يال لبسون لمستت اولوك وتت امك كرسوس بيوردانوس يولك او اللبس انيا بارواكن بسمانياكن لبسنو بلين نقرة سلزي نيال ክርስቶስን ለብሰናል ማለት እንደዚያ በመሆኑ ምክንያት ልብ ብላችሁ አስተውሉ የእግዚአብሔር ቤተሰዎች እንደዚያ በመሆኑ ምክንያት ልብሳችን ክርስቶስ በመሆኑ ምክንያት የምንለብሰው ልብስ ምን ያለው ምን መሆን ያለበት ትርጉም ያለው መሆን አለበት ሰምታችኋል ሰምታችኋል የምንለብሰው ልብስ ምን ያለው መሆን አለበት ትርጉም ያለው መሆን አለበት ትርጉም የሌለው ልብስ አይለበስም ትርጉም የሌለው ልብስ ሰምታችኋል አሁን እናንተ የምትለብሱት ልብስ ትርጉም አለው ምንድነው ትርጉሙ እስቲ? ሀ? እስቲ ምንድነው ትርጉሙ? ወደ መንፈሳዊ ጉዳይ ወስዳቸዋል። ምንም ትርጉም የለውም። የቀሚሳቹ ማጠሩ የሴቶቹ የቀሚሳቹ በኋላ በኩል መቀደዱ ምንድነው? በኋላ በኩል ቀሚስን መቅደድ በመጽሐፍ ቅዱስ ቋንቋ ድንግልና የለኝም ማለት ነው ትርጉሙ። ታውቁታላችሁ? አይገርማችሁ? ለወንዶቹ ማስተዋቂያ እኔ ድንግልና የሌለኝ ሴት ነኝ ያላችሁ ስትነግሩ ነው የምትሉ ማለት ነው። ተጃጅላችሁ አንዴና እንታ? ሀ? የዳዊት ልጅ ተማር ወንድሙ አመኖን ጉስቁልና አድርሶባት ድንግልናን ስታጣ ክብሬን አጣው ብላ ልብሷን በኋላ በኩል ቀደደችው ይላል ስለዚህ የዚያ ነው ትርጉሙ ማለት ነው አሁን ሁሉም ትርጉም አለው አሁን የካባ ይደረኩበት ምክንያት ትርጉም አለው ቆብየም ትርጉም አለው ቀሚስም ትርጉም አለው ለምሳሌ ይሄ የክርስቶስ የሹሃ ክሊል ነው ቀሚሱ ደግሞ በለታር የለበሰው ቀሚስ ምሳሌ ነው የመነኮሳትና የጳጳሳት ቀሚሱ እጅየው ሰፊ የሚሆንበት ምክንያት መንግስተስ ይሄ ብዙ እጅ ያስገባ ያለ ብዙ ሰው ሰብስቤ መንግስተ ሰማያት የማስገባት ግዴታ አለብኝ ማለት ነው እንጂ ለየት አይደለም ከሰፊ ቀሚስ ምናደርገው ማለት ነው ሁሉም ትርጉም አለው ያሮን የልብስ አሁን እግዚአብሔር ትርጉም አንዳንድ ሰው ሞኝ ሲሆን ሰምታችሁ ታውቁታላችሁ ዋናው የልብ ንጽህና ነው የልብ ቅንነት ነው እግዚአብሔር እንደው እንደዚህ ያለ ብሎ ይቀልዳል ይገርማችሁ ደሞ እኮ እንደዚያም ብሎ ልቡም ቅን አይደለም እኮ ይገርማል እኮ ልቡ ደግሞ እንደዚያም ብሎ ቅን አይደለም ግን ዋናው የልብ ቅንነት ነው ንጽህና ነው ዋናው ይላል እንደዚህ ያለ ነገር የለም እግዚአብሔር ለእያንዳንዱ ነገር ትኩረት ይሰጣል ትኩረት ይሰጣል አሁን ልብ ብላችሁ ስሙ ብዙ ሰዎች ተሰብስበው ይያለ
هذا اللي جب يالك استهلو بلا لك سو مش سمات يولدش نات يولدش نات يولدش سو يقوله بيت اللي جراسو بيالك است تهلو مش سما النات نات مكنياتهم تكرة سلام تساتنو إخزيارير لك كندزي لينياتك عاك النجارو تقوله مني ساتل تكرة ساتل سلام يودن مالت سلام يودن أهون أيجر ما هتوم إخزيارير إني هالعملك عارون درت لا إندي هالك ولا فتكان اللي تسيل أيجر ما هتوم لسوق يحسكنا برا እግዚአብሔር አሁን ዝቅ ብሎ የደረቱን መቆለፊያ ቀዳዳው እንደዚህ አርቁ ቁልፎቹን በዚህ በኩል ተከላቸው ከወገቡ ላይ እንደዚህ ያለ ቁልፍ ተከለ ደሞ አስተጣቀው እጅየውን ረዘም አርገው ሲል እንደ ልብስ ሰፊ እግዚአብሔር እንደዚህ ይላል ቀልድ ነው ሊመስል ይችላል ግን ምን ማለት መሰላችሁ ትንንሽ ነገራችሁን ሁሉ ወደዋለሁ ማለት ነው ያ ማለት ሲገለበጡን ማለት ነው ጥቃቅን ነገሮችን ሁሉ ምን እላቸዋለሁ ያስከፉኛል ማለት ነው ማለት ነው ወደዳቸዋለሁ ማለት ነው አዳ እስራኤል የለት የለት መስዋዕት አላቸው የቁርባን መስዋዕት አላቸው የመባቻ መስዋዕት አላቸው እንደገና ደግሞ የደንነት መስዋዕት የሚባል አላቸው የደንነት መስዋዕት የሚባለው በአመት አንድ ጊዜ ሊቀ ካህናቱ ያን ልብስ ለብሶ ኦደሬ ሎጊዮ የሚባለው ልብሰ ክህነቱ ለብሶ ቅድስተ ቅዱሳን የሚባለው ወይም የቤተ መቅደሱ ውስጠኛው ክፍል ብቻ ገብቶ መስዋዕት ሲያቀርብ የሚለብሰው ልብስ ነው ይሄ ውስጠኛው ላይ ለብሶ ቅድስተ ቅዱሳን ውስጥ ገብቶ የሚያቀርበው መስዋዕት አለ ያ የደንነት መስዋዕት ይባላል የደንነቱ መስዋዕት ወይም ደግሞ መስዋዕተ ስርየት ይባላል ህዝቡ አመት ሙሉ የሰራውን ኃጢያት ስርየት የሚያገኘው ይሄ በአመት አንድ ጊዜ የሚገባው ሊቀ ካህናት በሚያቀርበው መስዋዕት ነው የመባቻ ይቀርባል በየቀኑ ይቀርባል በሰርክ ይቀርባል በማለዳ ይቀርባል ይሄ ሁሉ ግን ሰው በለት በለት ኃጢያት ለሚሰራው ኃጢያት ነው አመት ሙሉ የሰራነውን ግን የሚደመስስ በኦሪቱ ሊቀ ካህናቱ ብቻ ገብቶ ቅድስተ ቅዱሳን ውስጥ የሚያቀርበው የስርየት ወይም የደህንነት መስዋዕት የሚባለው ነው ያንን ለማቅረብ የሚለብሰው ልብስ ልብሰ ሎጊዮ ይባላል ምን አለው ጸናጽለ ወርቅ ሮማን ወርቅና በምኑ ላይ አለው ዘርፍ አለው የልብሱ ዘርፍ ደግሞ ሰማያዊ ነው ታች ላይ ያለው የልብሱ ዘርፍ ሰማያዊ ነው የናድጉ ያቀርባል ለንጉሱ አንድ ወይፈን ያቀርባል ለህዝቡ አንድ ወይፈን ያቀርባል ለሊቀ ካህናቱ አንድ ወይፈን ያቀርባል ያ ማለት አንድ ያገር መሪ እና አንድ የሃይማኖት አባት ሊቀ ካህናት የሚሰራው ኃጢያትና ህዝቡ በጠቅላላ የሚሰሩት ኃጢያት እኩል ነው ማለት ነው በጣም ያሳዝናል በእውነት ማለት አንድ ንጉስ በዚህ ዘመን ፕሬዝዳንት ወይም ጠቅላይ ሚኒስትር ሊባል ይችላል አንድ ንጉስ የሚሰራው አጥያትና እሱ ብቻ የሚሰራውና እሱ የሚመራቸው ህዝቦች ሁሉም ተሰብስበው የሚሰሩት አጥያት እኮ ነው ለምን ሲመሩ የህዝቡን ሁሉ አጥያት መሸከም ነውና ማወቅ ስለሚገባ የሃይማኖት ወይም ደግሞ የእግዚአብሔር ቤት መሪ የሆነ ሰው የሚሰራው አጥያት ብዙ ሰዎች ተሰብስበው የሚሰሩትን አጥያት ያህል እኩል ስለሆነ ለሁሉም አንዳንድ ወይፈን ያቀርቡ ነበር ኦሪት ዘሌዋውያን ከምዕራፍ 1 እስከ ምዕራፍ 5 ስትመለከቱ መጽሐፍ ቅዱስ ይሄንን ታሪክ ይነግራችኋል ይሄንን ለማቅረብ አሮን የሚለብሰው ልብስ ነበር ታሪያን ልብስ ሲሄድ ሮማን ወርቁና ጸናጽለ ወርቁ ሹዋ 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 ያርገ ይገባል ለምን እንደው ሲባል እግዚአብሔር ንጉስ ነው ኦሪት የደብተራ ኦሪት ደግሞ የእግዚአብሔር ቤት ናት የንጉስ ቤት ናት ከንጉስ ቤት ሲገባ መልክተኛ ሳይልቁ መጥቻለው ሳይሉ ቀጠሮ ሳይያስዙ መግባት ይቻላል እንዴ አይቻለም ስለዚህ የእግዚአብሔር የንጉሰ ነገስት ቤት ስለሆነ እነዚያ ድምጾቹ እኔ ባሪያ አንተ ንጉስ ነህ ብሎ ፍቀድልኝ ልግባ ብሎ ለማስፈቀድ ያገልጋይነት የባሪያነት የተላላኪነት ምልክት እግዚአብሔርን ንጉስ አድርጎ የማመለክ ምልክት ስለሆነች ያንን ሹዋ ሹዋ ያደረገ ሲገባ እግዚአብሔር በደስታ ይቀበለዋል ከአሮን ልብስ የሚወጣው ድምጽ ከአሮን ልብስ የሚወጣው ድምጽ በእስራኤል ላይ የተቃጣውን ረሃብ ድርቅ ጦርነት ሁሉ ያርቅላቸው ነበር እነሱም ያንን እየሰሙ ለጸሎት ይተጉ ነበር እዚያ ላይ ሮማን ወርቁና ጸናጽል ወርቆቹ ሲንሻሹ በሀገር ላይ የታዘዘው መከራ ይርቅላቸው ነበር አሮንም ከሞት ይድን ነበር እኛንም እግዚአብሔር ከሞት ያድናል መንፈሳዊ ትርጉሙ ብቻ አንገራችሁ በርግጥ በጣም ረጅም ነው ልብስ ምን ይመስላችኋል ልብስ አንድ ሃይማኖት ነው ሁለተኛ ምንድነው ልጅነት ነው አንድ ሃይማኖት ነው ሁለተኛ ምንድነው ልጅነት ነው ሃይማኖት ልብስ ልጅነት ልብስ
لبس من يرجال نوري شفنال هاي ما نوت من يرجال نوري شفنال عونو لاتشن من نوره تشن يشفنال للمانو جزاهرنو عونو زي صادق صادق مثلا يتكمتنو بجزاهر شر ندار إلا نان تمنا تشاتشو لبس تشو نيم بيج ألف شيء يتكمتنو بجزاهر شر ندار نجي بقوتوست يعلن سرك بكابوست يعلن عطيات جزاهر يوقع هليبلا المالتنا يا مالت نان تسألك أن تشو مالت أدلل نان تاون هدور ما تشو من دم سارو አሁን ስልካቹ ራሱ አሁን ጻድቅ ጻድቅ እየሸተተ ነው ግን አንድ ፋይል ክሊክ ባረግ ምን እንደሚዘረግፍ አሁን እንኳን የናንተን የስልካቹን ገመን ያሸፈነ ማን ነው እግዚአብሔር ነው እግዚአብሔር ሸፍሮ ወለደ ምን እንደምታወሩበት ምን እንደምትጽፉበት ምን እንደምታዳምጡበት ምን እንደምታዩበት ውስጡ ለቀየስ እግዚአብሔር ያውቀዋል ከባት ያበሳ ነው ሃይማኖት ነውር ይሸፍናል አይሸፍንም ይሸፍናል የቅዱስ ጴጥሮስን ገመን ያሸፈነለት ማን ነው ሃይማኖት ነው እግዚአብሔር ነው የይሁዳን ገመና ያሸፈነለት ማን ነው ክርስቶስን ሊሸጥ 30 ብር ተባብሎ ጨርሶ መጥቶ ምንድነው ሲል የነበረው ከናንተ መካከለ አንዱ ያስይዘኛል ሲል ሐዋርያት እኔ ነኝ ሲል እሱም አብሮ እኔ ነኝ ይላል ጌታ ግን ዝም ብሎ አንታል ካለው እንጂ አልሸፈ አልተናገረበት ሽጦ እንኳን እነሱን በጎመድ አዚሶ አስከትሎ መጥቶ ምምር እንደምን አለ እንደ ሰላም አልከ ወይ ብሎ ጌታን ጉልበቱን ሲስመው ቀስ ብሎ በጆሮ ሰዎቹ እንዳይሰሙ አርጎ እኮ ነው ጌታ እንዳይሰሙ አርጎ በሰይመኑ ታገበው ለወልደ ጓለማያው በእውነቱ የሰው ልጅ በመሳ ማሳልፈ ተሰጣውለህ ነው ያለው ቀስ ብሎ ገመናውን አልገለጠበት ከባት ያበሳ ነው እግዚአብሔር ምን ወደው በዚህ እኮ ነው እነቴን ምንነግራችሁ ያንድ ቀን ኃጢያታችን እኮ እዚህ ላይ ቢጻፍ በፍጹም እኮ ሁለን ማድር እኮ አንችል ሁለን ማድር ሰዎች እኮ ያንድ ቀን የኔን ያንድ ቀን ኃጢያቴን ቢሰሙ አመት ያወጉታል እግዚአብሔር ግን ሁሉ ጊዜ ችሎን ይኖራል ገመናችን የሚሸፍንልን እግዚአብሔር ነው ልብስ ያስከብራል አያስከብርም ያስከብራል እግዚአብሔር ክብራችን ነው ለዚያውም እውነተኛ ክብራችን ልብስ የሚያስከብረው ለጊዜው ነው የሚያስከብረው ለዚያውም የሚያስከብረው በሥጋ ነው የሚያስከብረው ወይም ደግሞ የተሻለ ልብስ የለበሱ ሰዎች እስኪመጡ ድረስ ነው የሚያስከብረው እግዚአብሔር ግን የዘላለም ክብራችን ነው ልብስ ጌጥ ነው እግዚአብሔር እውነተኛ ውበታችን ነው እውነተኛ የሰው ልጆች ውበት እግዚአብሔር ነው ለምሳሌ በብሉይ ኪዳን ሽቱ የሚመረጥላት ወርቅ ተመርጦ ከጸጉሯ ከራሷ ከጆሮዋ ከጇ ከግሯ የሚደረደርላት ጠጅ ተመርጦ የሚጠመቅላት የሰባ ተመርጦ የሚታረድላት አዝማሪ ተመርጦ የሚዘፍንላት መጋረጃ ተመርጦ የተጋረደላት በእንቁና በወርቅ ዙፋን የተቀመጠችው ኤልዛቤል ደሞ አፈሶ ስጋው አከርፍቶ ውሻ በልቷት ነው የሞተችው ምንም ልብስ ያልነበረው ግን አንድ ልብስ የነበረው በስግደት ወዝ የጠጣች መጠምጠሚያ የነበረችው የኤልያስ የመጠምጠሚያው ማዓዛ ግን እስከዛሬ ድረስ አለች በቤተ ክርስቲያን ምን ያረጋግጥ ኤልያስ ካረገ በኋላ ለመምሩ ለደቀ መዝሙሩ ለኤልሳ ሰጥቶ ስለሄደ የኤልያስ አምላክ ወዴት ነው ብሎ በመምሩ መጠምጠሚያ ባህሩን ቢመጣው ምን አደረገለት ተከፈለለት ማለት ስታሰደደችው የነበረችው ውብ ሰው ግን በጨረሻ ላይ እንዳልሆነ ሆነች በረከቱ ይደረሰንና ትላንት ቅዱስ ዮሐንስ አፈወርቅ ረፍቱ ነው ቤተክርስቲያን ጌጥ የሆነው በእውነት ማለት ዘያሰረግ በአማን አፈጳዚዮን ዘያሰረጋው ለቤተክርስቲያን በመድራሳት ይሁ ይለዋል አባ ጊዮርጊስ በድርሰቶቹ ቤተክርስቲያንን ያስጌተ እነተኛ ወርቅ ገብስ መዝኖ ነበር የሚበለው ያልተሸከሸከ ያልተወቀጠ ገብስ ለዚያውም ደግሞ በመለክ ያለክቶ ማለት ከመጠን እንዳላልፍ ብሎ እጆቹ ከጽፈት ብዛት የተነሳ አብጠው በጅማ ታስሮ ነበር የሚጽፈው እንዲህ መከራ ይቀበል የነበረው ቅዱስ ዮሐንስ አፈወርቅ ልብ ብላችሁ ስሙ አለ እሱ ሲሰብክ ደግሞ ቅናት ያንገበግባት የነበረች ዘማውያን ሆይ ብሎ ሲሰብክ እኔን እኮ ነው ይያለች ትመቀኘው የነበረችው አሰድዳ የገደለችው በዘመኑ የነበረችው ንግስት ሰውነቷ ቆስሎ ሸታ ግምታ እንዳልሆነ ሆነ መጨረሻ ላይ ከቅዱስ ዮሐንስ አፈወርቅ መቃብር ተንከባላ የማሃሪው አገልጋይ ማሃሪው ዮሐንስ አፈወርቅ ማረኝ ብላ ነው የዳነችው የዮሐንስ አፈወርቅ ማዛ ግን እስከዛሬ አለ ቤተክርስቲያን ውስጥ በቤተክርስቲያን ሁሉ ጊዜ አመት እስከ አመት ታመረ ማርያም ውስጥ ስሙ የሚነሳ ማን ይመስላችኋል ቅዱስ ዮሐንስ አፈወርቅ እሰግድ ለኪ ወኦ የድሰኪ ኦግዝቴ ማርያም
بكم ودست يوحنس أفورك بدرسان بك بيك عمت ملو يوحنس أفورك بدرسان وندي يالن دامس الجنش إني ما مس الجنش عدلو تفسي أوجز تي كدست الجن متر كدست أنت بس هاي كي زهيرن زي سيان دي بدمنا برو هو بقى أستيتكي زهير ببرو دمنا تج نوم التوب ما هيس أنا شادرة ما بيتي كدست الجن ماري أموي دسي بلش يتبعلم من نسا ما يجي مرا من نسا كدنجل ماري أمكار بيك أنا بيك سيانس من نسا قدوس يوحنس أفورك بدر لبسو ما انسلو هنا نو كريستوس سلو هنا يسو كريستوس سلو هنا نو يعني اللبس نو إنيا بتمكت بتمرت بحيمانوت يمن لبسو مالت سلزي لبس جيت نو كريستوس وبات نو حيمانوت وبات نو علاتشو يلاتشو علاتشو يلاتشو ليركو اللاتشو غاريو جيتاتشو مرين تاتشو يسو كريستوس سنت لبس نبرو بمدل الله سنت لبس نبرو ያችን ማን ያመጡለት ሰባ ሰገል ነው ያመጡለት ስታድ ጋብረው ነው የምታድግ በሁለቱም በሁለት አመቱ ለብሳት ቁመቱ ሲያድ ጋብራት አርጋለች አታድፍ ምናትል አብራው ኖረች ማለት ነው ሄሮድስ እንት ልብስ ነበረው ንጉሱ ምን ቁጥር አለ የንጉስ ልብስ የክርስቶስ የልብሱ ማዓዛ ዛሬም አለ የክርስቶስ ልብሱ ማን ትመስላችኋለች ቤተክርስቲያን ማዓዛስ ካለም ዳርቻ ድረስ ከሰማይ እስከ ምድር እየጣፈጣለች ሄሮድስ ثالثو غسقلو يغزح سغاون يبوچق يبلان يموت بونتو معناتن لبس يلواچو حال كريستوس نو ككريستوس لبسنت يتراقوت سو نور كو ايبل منور معنات كريستوسن ملبسن وند بلوت سيت بلوت حبتان بلوت دها بلوت يتمار بلوت يالتمار بلوت نغوس بلوت يميتتدادر بيون باترياريك بيون حزب بيون ساو يمنلو كريستوسن يلبس سو كريستوسن يلبس سو ليو وب ليو بالاس اغانو ليو تيرينيا نو بونوتو مالت لبس كبرد يادنال كريستوس كغهنم برد يادنال لبس كهارور يكلاكلال كريستوس كغهنم اسات يادنال اونتهنيا لبساچن اسو نو يا حطيا طور اندايوغان يا ديابلوس شوتل اندايوغان يميطبقن يا كريستوس لبسنتو نو هيمانوتاچن لبس نو ايه اللبس ماولق بتام چق نو بزي زمن كقالو غار ناتشو ከቃሉ ጋር ናችሁ? አዎ። እግዚአብሔር ከሁላችን ጋር ይሁን በእውነት። ስንቶቹ ስንቱን ማንሳት ይቻላል? የናቡ ነገር የናቡ ተክለ ሃይማኖት የመግነዛቸው ማዛ እስከ 20 ቀን ጎዳና ድረስ ሂዶ ይሸት ነበር። ከተቀበሩ ከ57 አመት በኋላ ግንቦት 12 ላይ መቃብራቸው ተቆፍሮ ሲወጡ በልብሳቸው ላይ ያለው ማዛ ከ20 ቀን መንገድ በላይ በሚያስጉድ ይሸት ነበር። ስለዚህ ማንን ስለለበሱ ክርስቶስን ስለለበሱ ይሄ ልብስ እንዲህ ከሆነ ሮማን ወርቅ ጸናጽለ ወርቅ የተባሉት ምንድናቸው እነዚህ 12 ናቸው 12ቱ ሮማን ወርቅ የተባሉት ቅዱሳን ሐዋርያት ይባላሉ እስኪ ቅዱሳን ሐዋርያት በሉ አቤት ልብስ የተባለ አንድ ሃይማኖት አንድ መቤታችን እስኪ መቤታችን በሉ አስራሁለቱ ሮማን ወርቅ ደሞ እነማን ናቸው? ምን አላችሁኝ? ቅዱሳን ሐዋርያት ናቸው። ስንት ናቸው? 12 ልብስ ማን ናት? ከዚያ የሚወጣው ድምጽ ደሞ አካላዊ ቃል ኢየሱስ ክርስቶስ። ያካላዊ ቃል ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 1 ላይ ምን ይላል? በመጀመሪያ ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ። ቃል ራሱ ምንድነው? ምን ነው? እግዚአብሔር ነው ቃል ምን ሆነ ስጋ ሆነ ከልብሱ አይደል ድምጽ የወጣው ቃል ስጋ የሆነ ከማን ነው ከመቤታችን በሉ እንጂ ከመቤታችን 12ቱ ሐዋርያት በልብሱ ዙሪያ ተደርድረው 12ቱ ሻኩራዎች እንደምድምጽ እንደሚያሰሙ ሁሉ ሐዋርያት ክብር ያገኙት ከማን ጋር ሆኖ ነው ከመቤታችን ጋር ሆኖ ነው ክርስቶስ ጸጋውን የላከላቸው ከመቤታችን ጋር ሆኖ ነው ልብ ብላችሁ ስሙ ሰባ ሰገል በሄዱ ጊዜ ጌታን ያገኙት ከማን ጋር ነው አረ ተናገሩ እናንተ ሰዎች እሺ ቃና ዘገሊላ ላይ ክርስቶስ ታምር ሲያደርግ ከማን ጋር ነው የነበረው ወደ ቅፍርናሆም ለስብከት ሲሄድ ከማን ጋር ነበር ከመስቀሉ ስር የነበረችው ማን ነበረች ከመቃብሩ ዙሪያ የነበረችው ማን ነው ለሐዋርያት ተመልከቱ ሲያርግ ከማን ጋር ነው ጥሏቸው ሄደ ለሐዋርያት ጸጋ ሲላክ አብራቸው መሃል ላይ ነበረች ማለት ነው። መቤታችን ነበረች። የሐዋርያት ሥራ ምዕራፍ 1 ላይ ከመቤታችን ጋር ያለ ሁሉ
የክርስቶስን ቃልነት ይሰማል እማምላክ ወላዲተ አምላክ ድምጽ ማሰማት ማለት እሷን እማምላክ ልጇን አምላክ ብሎ ማመስገን መጸለይና ማስተማር መማር መመስከር መናገር ነው የመቤታ ለዚህ ነው ቅዱሳት ማቴዎስ እንደተናገረ ሰይጣን እንደ ድንግል ማርያም ስዕልና እንደ ድንግል ማርያም ስም አድርጎ የሚጠላው ይል በጣም ነው የሚጠላው ለምን رهابن دركن طورنتن يمياتفاو اونتنياو قال يوطابات اونتنيايتو يليقا كهيناتو لبس سلنبرچنو لبيولاچو سمو جيتا بتسقله جيزي اندا اوريت ليقا كهينات كريستوس اونتنيا ليقا كهينات نو زكمزي كي ليقا كهينات يدلون زلؤل ام سمايات كسمايات بلا يالله اندي حل ليقا كهينات يگبانا ليلال قدوس باولوس ابراويان مراف 2 لاي ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳን ኡነተኛ ሊቀ ካህናት ነው። ኡነተኛ ሊቀ ካህናት ከሆነ ሊቀ ካህናት መስዋዕት ሲያቀርብ ልብስ ይለብሳል አይለብስም? እንዴ ያለ ስብከት አትወዱም እናንተ? እናንተ የምትወዱት ጌታ 5000 ሰው ሰብስቦ 5 እንጀራ በርክቶ አበላል። እንዴ ያለ ስብከት መጣ እንቅልፋችሁ ነው የሚመጣው። ፍዝዝ የሆነ ቀመር ሆነባችሁ አይደል? ፊዚክስ የሚያደክማቸው አንሶ ደግሞ ማለት ነው። አንዳንድ ጊዜ በገጠር ሰርግ ልጅ ይዳራል እና ሲዳር አማች ይባላል። አማች የሚባለው የከተማ ሰው አማች አማት የሚለው ማይለየው የሚስቱን አባት ራሱ አማች ነው የሚለው ግን ልዩነት አለ። አማች የሚባለው የልጅቱ ባል ነው። የልጅቱ እናት አባትና የልጁ እናት አባት አማት ነው የሚባሉት። ታዲያ በሰርግ ጊዜ መጀመሪያ ለልጁ ለማችየው ቅልጥም ነው የሚሰጠው። ቅልጥም የበቅልጥም ከናጥንቱ ከነስጋ ይሰጣል። ወንድነቱ የሚለካው ያንን በጥርሶ የቆረጠም እንደሆነ። ስለዚህ አይንትን ሙቀጫ ከውስጡ አለው አይደለ? ከውስጥ የሚበላ ነገር አለ የሚመጠጥ። ያንን ለመምጠጥ የሙቀጫ ልጅ ስጡኝ ካለ አማችነቱ በቃ ይዝም ብሎ የተናቀ ነው ማለት ነው። ስለዚህ ምን ማድረግ አለበት? ሳብሮ መብላት አለበት ማለት ነው። እና አንዳንዱ አማች እንትን ላለም ሰደብ በኪሱ ይዟል አጥንት ከመሰደብ ማለት ነው ከመሰደብ። ስለዚህ ቅዱስ ጳውሎስ ምን እንዳለ ሰምታችኋል? ገና አጥንት መቆርጠም አትችሉም። ሐሊበ ወጋይኩክሙ ለጋ ልጆች ናችሁ ስለዚህ ወተት እግታችኋለሁ። ምን ማለት ነው? ጠንካራ ትምርት መማር ገና አልለመዳችሁም ማለት ነው ማለት ነው። እና አጥንት መቆርጠም ልመዱ እሺ። አጥንት ዕብራውያን ምዕራፍ 5 ላይ ያለ አጥንት መቆርጠም ማለት ጥርስ ላወጣ ልጅ ነው የሚሰጠው። ገንፎ የሚያወጡት ለምን ልጅ ነው? ምን ብሎ የስድስት ወር ልጅ ገንፎ ነው የሚወጣው? ግን እናንተ የስድስት ወር ልጅ ናችሁ እንዴ? አጥንት መቆርጠም አለባችሁ። ጠንካራ ትምርትም ሲማር በደንብ ስሙ እሺ። እንዴ ያለ የሚተረጎም ነገር ሲመጣም በደንብ ስሙት። በደንብ አርጋችሁ ማለት እስከመቼ ድረስ ነው ይሄ ለዝው ይከብደዋል እየተባለ የሚቀመጠው? ይከብደዋል እየተባለ መናፍቅ ሊዘርፋችሁ ነው እንዴ? ስለዚህ ስሙ እንግዲህ አሁን ምን ላይ ነው ያቆምነው? ምን ሆነ? አቤት ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያን ምንድነው የሚባለው? ሊቀ ካህናት በሉ እንጂ የኦሪቱ ሊቀ ካህናት ወደ ቅድስተ ቅዱሳን ሲገባ ምን ይዞ ይገባል? የምን ልብስ? የሊቀ ካህናት ልብስ። በደንብ ስሙ። ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ምንድነው? አረ በሉ በኦሪት ጊዜ ሊቀ ካህናቱ ምን ይለብሳል? በጣም ግሩ። ክርስቶስ የቤተ ክርስቲያን ምንድነው? በጣም ጥሩ። ክርስቶስ ግን ሊቀ ካህናቱ ነው። በዕለተ ዓርብ መስዋዕት ሲያቀርብ የሊቀ ካህናት ልብስ ለብሶ አላለበሰም? ለምን ይመስላችኋል? የክርስቶስ የሊቀ ካህናቱ ልብስ ድንግል ማርያም ስለሆነች ነው። እሷ ስለሆነች እሱ ልብስ አያስፈልገውም። ስለዚህ በአሮን ትክሻ ላይ የነበርሽ እውነተኛ የሊቀ ካህናቱ ልብስ አንቺ ነሽ ይላታል አባ ጊዮርጊስ እመቤታችን ሲያመሰግናት። የእውነተኛው ሊቀ ካህናታችን የኢየሱስ ክርስቶስ እውነተኛ የመስዋዕት ልብሱ እመቤታችን ናት። በልብሱ ዙሪያ ያሉት ጸናጽለ ወርቅ ደግሞ ሐዋርያት ናቸው። ከልብሱ ተጠግተው እንደሚጮህ ሁሉ ድንግል ማርያምን እናትነቷን ተጠግተው እውነተኛይቱ ጽዮን ስለሆነች እሷን በነፍስ በስጋ ተጠግተው ቃል ስጋ ሆነ ይያሉ ይሰብካሉ። ከህዝቡ ደግሞ ረሃብ ያረቃሉ፣ ጦርነት ያረቃሉ፣ ያጋንንትን ተንኮል ያረቃሉ፣ አጋንንትን ያወጣሉ፣ ሙት ያነሳሉ፣ ድውይ ይፈውሳሉ፣ ምንፍቅናን ያረቃሉ፣ ጨለማውን ዓለም በክርስቶስ የወንጌልና የክነት ብርሃን ይገልጣሉ።
ይሄን ያደረጉት ከድንግል ማርያም ከልብሷ ተጠግተው ነው፣ ከልብስነቷ ተጠግተው ነው። አንድ ደግሞ የክርስቶስ የሊቀ ካህናትነቱ ልብስ የለበሰው ስጋ ነው። የለበሰው ስጋ የሊቀ ካህናትነቱ ልብስ ስለሆነ እሱ ልብስ መልበስ አላስፈልገውም። ራቁቱን የተሰቀለበት ምክንያት ይህ ነው። ሊቀ ካህናቱ ወደ ቅድስተ ቅዱሳን አንድ ጊዜ ልብስ ለብሶ፣ ልብ ብላችሁ ስሙ፣ ልብስ ለብሶ ገብቶ የህዝቡን የዓመት ኃጢአት እንደሚያስተሰርየው ሊቀ ካህናቱ አንድ ጊዜ ብቻ እንደሚገባው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከእውነተኛይቱ ቅድስተ ቅዱሳን ከድንግል ማርያም አንድ ጊዜ ተጸንሶ፣ እውነተኛይቱ መቅደስ እሷ ስለሆነች አንድ ጊዜ ተጸንሶ መርገምን አራቀ። አንዲት መቅደስ በምትባለው በአንዲቱ መቅደስ በመስቀል ተሰቅሎ እርግማንን፣ ሞትን፣ ዲያብሎስን፣ ቁራኝነትን እነዚህም ሁሉ አጠፋ። ስለዚህ ክርስቶስ ሁለት የሰው እጅ ያልሰራቸው መቅደሶች አሉት። አንድ ድንግል ማርያም ናት፣ አንድ መስቀል ነው። ወደ እነዚህ በዓመት አንድ ጊዜ ብቻ እንደሚገባ ሊቀ ካህናቱ ብቻ እንደገባ ክርስቶስም አንድ ጊዜ ተሰቅሎ እስከ ዓለም ፍጻሜ ያለውን ኃጢአት ሁሉ አስተሰረየ፣ ስርየትን ሰጠ። ለሚመጡ ሁሉ ለእለ ይመጽእ እንተ መንገሌሁ፣ ወደ እርሱ በእርሱ በኩል የሚመጡትን ሁሉ ሊያድናቸው ይቻለዋል ተብሎ ዕብራውያን ምዕራፍ 7 ቁጥር 27 ላይ እንደተነገረ በእሱ በኩል ማለት በሊቀ ካህናትነቱ በጌትነቱ በመስዋዕትነቱ በአምላክነቱ አምነው ለሚመጡት ሁሉ ሊያድናቸው ይቻለዋል። የዓለሙን ኃጢአት ግን በግድ ግን አልፋቀለትም። ለወደዱ ድህነትን እንዲያገኙ የድህነት በርን ከፍቷል። ይህንን መስዋዕት ለማቅረብ የለበሳት ልብስ እናታችን ቅድስት ድንግል ማርያም ናት እላችኋለሁ። ከቃሉ ጋር ናችሁ። ዓመት እስከ ዓመት የሚቀርበው መስዋዕት ደግሞ በክርስቶስ አምነው የሚሰዉ ሰማዕታት ናቸው። እነ ቅዱስ ቂርቆስ፣ እነ ቅዱስ ጊዮርጊስ፣ እነ ቅዱስ ፋሲለደስ፣ እነ ቅዱስ መርቆሪዎስ፣ እነዚህ የሰርክ መስዋዕቶች ናቸው። ዓመት ሙሉ የሚቀርቡት ናቸው። ግን ስርየትን የሚሰጠው የደህንነት መስዋዕትን የሚሰጠው በዓመት አንድ ጊዜ የሚቀርበው ነው። ድህነት የሚገኘው በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ነው። የሰርኩ ደግሞ እነዚህ በሰርክ የሚሰዉት በጎች ሊቀ ካህናቱ በዓመት አንድ ጊዜ ለሚያቀርበው የደህንነት መስዋዕት መዳረሻ እንደሆኑ ሰማዕታት በገድላቸው ጻድቃን በተጋድሏቸው ወደ ክርስቶስ የማዳን ደም የስርየት ደም ነው የሚያቀርቡት። ይሄ ነው ብዙ ጊዜ ከእኛ ሃይማኖት የወጡ ሰዎች የሚቀላቀልባቸው። ለዚህ ነው ምንድነው የሚሉት እንዲህ እኔ የምድነው በመርቆሬዎስ ደም ነው በጊዮርጊስ ደም ነው ወይስ በኢየሱስ ደም ነው ወይስ በክርስቶስ ደም ነው ብሎ ይቀላቀልበታል። በፍጹም የህዝቡ ኃጢአት የሚደመሰሰው በዓመት አንድ ጊዜ በሚቀርበው በግ እንደነበረ የዓለምን ኃጢአት የሚያስተሰር እውነተኛው በግ መድኃኒታችን ኢየሱስ ክርስቶስ ነው። ነገር ግን ዓመትን ሙሉ ይቀርቡ የነበሩት በጎች ለደህንነቱ መስዋዕት ሰው ሳይቀሰፍ እንዲደርስ እንደሚያደርጉት ሁሉ ሰማዕታት በገድላቸውና በጸሎታቸው ከክርስቶስ የስርየት ደም እንድንደርስ ከክርስቶስ ጋር የማስታረቅን ስራ ነው የሚሰሩት። የክርስቶስን መስዋዕት ለእኛ እንዳይጠቅመን ስለምናደርግ በኃጢአታችን ስለምንርቅ ከሱ እባክህ ደምህን ያፈሰስክለትን ህዝብ አትዘንጋ አትቅሰፍ ብለው በደሙ እንዲታረቀን ያደርጉናል ማለት ነው። እነዚህ ናቸው። አሁን ዛሬም እውነቴን የምነግራቸው የሚታረዱ ህፃናት፣ የሚታረዱ እናቶች፣ የሚሞቱ አረጋውያን ሁሉ እነዚህ እርቅን ያሰጣሉ። በግፍ የተገደሉት ሁሉ ለእኛ እርቅ እንድናገኝ ያደርጋሉ። እግዚአብሔር ሁላችንም በቃ ይበለን። በሰማዕታት ደም ይታረቀን፣ በገድለ ቅዱሳን ይታረቀን። መድኃኔዓለም መታረቂያ እንዲሆኑ ከሱ እውነተኛው የእርቅ ደም እንድንደርስ እነዚህ ይለምኑታል። አሁን የምንድነው በክርስቶስ ደም ነው በሰማዕታት ደም ነው የሚባለው ምንድነው? በማን ደም ነው? በክርስቶስ ደም ነው። ከክርስቶስ ደም ተጣልተን ግን ከክርስቶስ የእርቅ ስራ ተጣልተን እንዳንርቅ ከሱ ጋር ማን ያስታርቁናል? ሰማዕታት ያስታርቁናል። እሱ በእውነተኛ ደግሞ ከዚያ በኋላ ይቅርታውን ይሰጠናል። ጻድቃን የሚሰሩት ወደ ክርስቶስ የማድረስ ስራ ነው ማለት ነው። በራሳቸው ግን ክርስቶስን ተክተው ያድናሉ ያልን እየመሰላቸው ሰዎች እየተቀላቀለክባቸው ከቤተ ክርስቲያን ይወጣሉ። እንዲህ ሁሉ ለምን አመጣኸው ልትሉ ትችላላችሁ። ሌላው ልብስ ሃይማኖት ነው። እስኪ በሉ ምን አላችሁኝ? ሃይማኖቱን በጣም ረጅም ትርጉም ስላለው እንዳይመሽባችሁ እዚሁ ልጨርሰው። ልብስ ሃይማኖት ነው። ልብስ ደግሞ እንደገና ስነ ምግባር ነው። እስኪ ስነ ምግባር በሉ ምን አላችሁኝ? ጥሩ መልክ ያለው ሰው፣ ጥሩ ትምህርት ያለው ሰው፣ ጥሩ ሹመት ያለው ሰው እራቁቱን ሲሄድ ስሙ ምን ይባላል? በሉ እንጂ ድገሙት፣ ድገሙት። ጥሩ ሃይማኖት ያለው ሰው ስነ ምግባር ቢጎለው ምን ይባላል? እብድ።
هاي ما نوت على جمني اللوم لبس هاي ما نوت عكالنا وش عكال بلو مقبار دمو من دنو لبسنا سلازي لبس يا قدلو سو بدون دمي بالو هاي ما نوت تبتش هاي ما نوت تبتش عادين يعني مير سو من دنو بدنو مال باند كنفو مبرد ميشيل نصر دليل له هلو باند تو تي ميار جليج دليل له هلو اندزيون هلو بهاي ما نوت تبتش عادين على لو يميل سو باند كنفي برا لون دميل نصر نو عايش له ويم دغمو باندتو تا ميارغ ليج لناتو من يونا بشتان ميون ايهنياو طوطان بيتشا سيطباو ايهنياو يابطنا تتاممالج حيمانوت بيتشا زو تغولتو بسونتو زماوي ليبا زفاي اجبربار يهونا سو دغمو زرهنيا يهونا سو دغمو يناتو يبيتا كريستيان همم نو مالت يبيتا كريستيان همم ميبالو هي نو زرهنيا سو اجبرباري زفاي اهونيا يبيتا كريستيان همم ايدلنم بونت بيكسيان تام ما يدلتشو ميالتشو كلاتي مكو تام من البونو تمارد لناتو هما مالت يناتون كلاتون تو تستكاكلو ما يتبالجن مكبارنا هايمانوتون استكاكلو مزدك يفلقال يترك سراي سرام مداني يفلقال هاي قرب اكزيابير ندي تبكو يفلقال هاي سأليب اكزيابير كستوكار ندوني يفلق يكر نديلو يفلقال يكر مبابال قنا يودم اكزيابير حابت ندي ساتو يفلقال قنسا نفنو እንዲህ የሚያደርግ ሰው የቤተ ክርስቲያን ህመም ነው የቤተ ክርስቲያን ህመም አይሆን ነው አሁን በዚህ ጊዜ ነው ምን አይነት ክርስቲያን ነው አሁን እስቲ አሁን የቤተ ክርስቲያን አሁን መከራዋ ምንድነው ካላችሁኝ ማንንም አይደለም ሰነፍ ክርስቲያን እማያውቅ ክርስቲያን በጎ ህይወት የሌለው ክርስቲያን የቤተ ክርስቲያን ምንድነው ህመም ነው ከነዚህ ህመምተኞች ነው ያመምናት ያለው መናፍቃን አይደሉም አይዛብ አይደሉም ዛሬ የቤተ ክርስቲያን ህመም ይሆንናት እኛው ነን ሰነፎችን አናውቅም መንጻትም አንፈልግም ደሞ ማለት ኖራችን ተሸክመን እግዚአብሔር እንዲመረን እንፈልገው ይሄንን ነው እግዚአብሔር ልብስ ይኖራቸው ያለን ልብሱ ምን አለው ዘርፍ እስኪ ዘርፍ በሉ ዘርፍ አይዟችሁ በሉ ዘርፍ ምን አለው ዘርፉ ምን አይነት ነው ሰማይ ለጊዜው ለእስራኤል እንዲሚላቸው ሰማይ የሚያህል ባህር ከፍዬ አሻገርኳችሁ ለማለት እኛን ደሞ ገሃነም አሻግሬ ሰማያዊ አደረኳችሁ የሰማይ ርስት እንዲኖራችሁ አደረኩ ማለት ነው ዘርፉ ምንድነው ነው ልብሱ ምግባር ነው ዘርፉ ደግሞ በመጽሐፍ ከታዘዘው በላይ አጥርፈው የሰሩ የቅዱሳን ስነ ምግባር ነው አይገርማችሁ ዘርፍ ማለት ግን ይገባችሁ አይገባችሁ ዘርፍ ይያልኳው ምን ዘርፋ ይሄ ነው ዘርፍ ማለት ይሄ ይታያችኋል ይሄ ምንድነው የታችኛው ይሄ ምንድነው አሁን ልብስ የምን ምሳሌ ሆነ? ስነ ምግባር ወን እንጂ ሃይማኖት ብለናል መቤታችን ብለናታል ክርስቶስ ብለናል ከዛስ ምን ብለናል? ስነ ምግባር ይሄ ምንድነው? ዘርፉን በምን የተረጎመው? ይሄኛው ማንኛውም ክርስቲያን ሊሰራው የሚገባው በህግ የታዘዘ ስነ ምግባር ነው። የትኛው? ከዚህ በላይ ያለው ዘርፉ ሳ ደግሞ ምን ምሳሌ ነው? ቅዱሳን ከታዘዙት በላይ ምን ብለው የሰሩት ነው? በሉ አትርፎ መስራት በሉ እንጂ አትርፎ ይሄን በሊቃውንት በመሳሌ ሲያስረዱ እናት ልጇን እንጨት ለቅመና ልጅ ትለዋለች ግን ቤት ሊሰሩ ስለሆነ ገመድም ትፈልጋለች ልጁ አይ እንጨት እናቴ ታያለች ምን ለቅመና ነው ያለችው ልጁ ግን አይ እናቴ እኮ አይሆንለትም ብላ ነው እንጂ ገመድም ገምጄ ልጥልጨው መጣ አትጠላም ብሎ ቢመጣ ይመረቃል ወይስ ይጠላል እ ቅዱሳን እንደዚያ ናቸው የእግዚአብሔር እግዚአብሔር ያላዘዛቸውን ጨምሮ ነው የሰሩት ተናዘዛቸውን ጨምሮ አሁን እግዚአብሔር እስከ 9 ሰዓት ጾሟል እንጂ 7 አመት ጾማችሁን ተቀመጡ ብሏል አላለም አሁን ተክለ ሃይማኖት ግን ይሄን አድርገዋል እግዚአብሔር እየጾማችሁ ብሏል እንጂ 562 አመት ጾማችሁን ተቀመጡ ብሏል አሁን ነገር መንፈስ ቅዱስ ግን ይሄን አድርገዋል ያደረጉት ይሄን ነው ቦኖት ማለት ያልታ እግዚአብሔር ትዳራችሁን አክብራችሁ እንግዳ ሸኝታችሁ አስራት አውጥታችሁ ሀብታችሁ ተቀምጣችሁ ጸልያችሁ አስቀድሳችሁ ጸደቋል እንጂ 12 አመት ባይር ውስጥ ገብታችሁ አጥንታችሁን አሳሲ ክመላለስበት ጸልዩ ብሏል ቅዱስ ክርስቶስ ሰምሪ ያደረገችው ይሄንን እናቶቻችን አባቶቻችን ያደረጉት ትርፍ ዘርፍ ነው እኛ ጭራሽ ልብሳችን ቀደልናልቅ ነው ምንም እኮ ሰንቱን ልብስ ቀደል ነው ይሄ ለተቀደለ ልብስ እኮ ማለት ይሄ ነው ተጣብ ነው እኮ ይገርሙ የዚህ ዘመን ትልቁ መድረሻ አጥቷል ይገርማችሁ ልብስ ራሱ
أدقو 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 ما ترش عليه فاشن من هنا ليه تكرد دسول بس أنا من ميكرو ود سلت أنا ود أبدت وأنا مالت يتكرد دسوري بود فاشن يجزر مالت وانت مين يا دورو يتكرد دسوري إن ما استفبت عم نسفر رانتو ولا نبرة بتسفر من التعلى ده ما ترش يتكرد دسوري لما جزات ود لبس لبس هاتشن ما كددو بونتو مقبرة هاتشن قدرلو مهونو نمياسجي عباسو تشاتين كن عترفوا زرفف أو يمين تشاتين لفس أسكت قرطفا بورف بورك لفس ثقوناس خانون جورك لفس أنت التلايل لنا ثقوناس فاتو كمال لشم لفسن مقوناسف مقبار يمو ملات مسالينا زرفو دمو عترفوا مسراتن إنيا إنجرام مس وتشاكتن سجات شو لسات أسال لفوي ستو سمايتات إنك بدش كركوس عينات شو نعوت توي ستو بولت تاينو هولت يا قال ورتي يا جبابت بقول دش كركوس بس استعملتش بس لا سامت إلى لأن دنا نجر بس استعملت يسرد أعترف هو يسرد النزي يلبس زرف في بلال زرف عود أتوا يسرد عباتو تشاتن الناس كراسات شو بلاي ترف سلال لا شو ينعم قدرلو جزائر دي ملالن بجزائر في تيكو مال دوالت كدوسان عمال دوني من لو بزي مكنياتنا كدوسان لمن دنو عمال دوني مبالو سيبال لبسوا زرف سلالة جون. بكن سبعتك زين سألي وش بالو زاريك الدو سار ثانية وسنو يقر ما تقول. بكن سبعتك زين دنس سألي بق تازول مزون وتعسر اسم من تلاقي سبعة اللي تيسي بهاك. بكن سبعتك زين مسك جناه لو تقوله. الدو سار ثانية وسك من دم يارك توقال لا تشو. فيتون وده مسرق زروز قالوا تي جمبر النا فيتون صحيح ستمتاو صحيح جبتا مدرسة صحيح وتا بمسرق وكل جمبارو لاي برهانو جمبارو لاي برهانوس جمبارو لاي برهانو أسيلف نسامك فلتك أو هكاي سجا أنت قدرلو سجا أنت سنف سجا استيفال درشان أنت كترف بلو سجا وأنت كتير صارف نبر حار الساعات إن أنت دموع بك أن داويد أتقوم يزوج ترس الله تنا يك أن داويد شاك منو بتشوال أباتو تشين دم ديزر فاوت أتو سليوال قدرلو أتشون يمول لنا الناس بونو تمالت زر فاوت أتو يسرد إنك بس عرساني وش إنيا بونو تمالتنا إنيا بونو تو سون نتاع شون يتاتا باتشو لبسات شون تاتا باتشو نسات ناتشون تبقى شو باغ باوس اللي يطولون هيك اتن كدوسار سيانيوس يوت او زرف كلاس اياتو سانيل سيسارا سانيل سيسارا سانيل يمسارا باتن وها سارا تامس من تامس هيك يرو مشتا جريتا ملكت لمن دينو سيبان كرمولتك باتشو شتوشي كاساندي هوني نويل اندي يدرك يكرسوس مازا بسولا يدر باتن بر يسمو مازا سلومان ديلان مسافة مكو مرافة سرلاي يهي يسم سنائم كوا مازا كبقو شتو يليك ملكام سمي شالا ليلان يكدوس عرسانيوس مازا شتو بيشت سكبرونو سم سيشت تقن سكا سماينا سازي كدوس عرسانيوس سمو كسماي سكمدر كمسراك سكمراف تسمى يمدر نقستات هلو بقمل ورق إيج آنو سود لما يتيمتو نبرا باسكيت سقدام سلاسة مستامت تكمت وسال ين هو اللي عارف قوم دينه زرف هاوت وتوصل لسران إنيا باقوا أبو تناجرو يما يجب أنا جرات كبات ورثابلن يهوني على هونون كبات ترالن كدوس عرساني وسجن يمي جب أنا جر قان كسوش كارساني نجر ملوك أنزميل نبر أبات أشيل منو نزمال كسيبال كسوم جار كجزيرم جار باندك زي من نجر أيشالم ملا جوال هنانتا جار سوا جزير جار من نجار يكرب بينال سلزي على وراء ميل نبر لين يادمو لكنا متانون يستان لكم متان يسفل لكنا نقرم لكالو هلوم لكالو بمتان يادر ربط نقر هلو دناتين يساتال إهنن يستمارو نباتو تشاة علاچو رومان ورق مني مسلاچوان رومان ورق اندو نياندو ناقصون سنتو يالاچو كوناچو ونوت رومان تاوك علاچو رومان رومان مي بارسو مين ورالزي يسيتنا يوند سمنا علازي بقا يلاب رومان مني مسلاچوان يس يس سم رومان من دنو أتوكو من دنو رومان يفري أين تكونو فرا فرينو أتوكو من دنو من أين تنو أين وستو من هلو عريت أرابالو فري هلو فري هلو من دنو بتعام يتنباب برن بتعام بزو تعالي على من دنو كارون كالبسو جعف لأي وي يلومي بلومي مكرتك راس او سايل وي بترنغو سايل وي بمو سايل
برومان كرس أو يعلو لمن يمثل أتشوال رومان كأينو يه من دنو أسات منفس كدوس يادر باتشو لكرسوس بلو دمهاتشون يميافسو يكدوسان مثالينو كاوستو يالو يرومان فري بتعم نفرفر نو فريو يرومان فريو مولو أكال ووستو فري بتشانو كدوسان بوتاوج كدوسات بوتاوج كدوس تبيتا كريستيان كدوسان سأركان كدوسان سمايتات أجايتنا ببر باتشو ناتشو إسكيس أجايتنا ببر باتشو بلو أجان يتملو أجاي بزال لاتشو ناتشو بزوز أجال لاتشو ما بيتاتشو مدنو من نام سجنا أجان يتملا شوي أرسوت أجان يتملا شوي سلي سلومون علات ملات هيك كما كرفت رومان قنت أتش إند رومان كرفت ناتشو إند رومان كلا ناتشو إلى تعلم بيتاتشو سيام سجنا من مالتي مثل أتشوال عند ملكام نش منفس كبس يادر ربش نشنو هلتين يوغن من مالتونو سأقان اندى رومان يا رومان فريو اندى ماي كوتر يا ماي كوتر سأقان لش مالتونو رومان يتفعلو بت ورق بسات يتفتننو قدسان بمكرا يتفتن ناتشو ورق غنزبنو قدسان يبيتا كريسيان غنزو وشناتشو ورق غنزبنو قدسان يبيتا كريسيان غنزو وشناتشو ورق نسوهنو قدسانم هيوتاچو ساونتاچو كله نصوح نو يلما سماتم رومانا ورك صقاني تملاباچو ناتشو عندو يگزابير بيتا كريستيان يگزابير قدسات مكانات يگزابير ساوچ اند رومان صقا يبزالاچو ناتشو كتنبابره صقاچو لهولاچن يادله آمين كنزي صقاو ايه صقا كالاچو بوتا اهون يتقمطاچوبت بوتا نو حالاچو من من يتنبابرس أغاندالو لنقراجو اندى روماني اللانو هيبوتا لما لفالكيني هوليا متاوت هاقراجن إثيوبيا بونت يا عارون اللبسنو متمثل رومانو يالات ورقو يالات يتكلايمانو تنبس أغا سانتاقو ياهونو ساموير يان سانتاقو ياهونو عرقاوي يان سانتاقو يسمايتو يكدس جورجيس يان سانتاقو يكدس جورقوس يان سانتاقو يكدس كرسوس سمرا يان سانتاقو يكدس ولد تبيتروس يان سانتاقو يكدس فكر تكرسوس يان سانتاقو يكدس لاليبالا من سنتون نبونت مالت كل يالات رومان مالت إثيوبيانات بونت مالت كل يالات تنويتو يالات أوريتو يالات تاوت يالات مسكلم يالات تنويت يالات حدث يالات دنجل مريم يالات مسكل يالات كريستوس راسو يهون يالات تاريك يالات زمن عبو يالات زمن حدث يالات زمن وانجل يالات زمن الكاونت يالات زمن منوكوسات يالات زمن سمايتات يالات قدس بيت كريستيان إثيوبيا أرثوذكس توارد بيت كريستيان رأسوا إثيوبيا لبسوان يميك قدس أو شيء يمتو يبل لاتنونجي إثيوبيا أونتين يايتو رومانات إنيام لبس يناتش لبس كم قدرتي سووران فريال با كم قدرتي سووران زهير إثيوبيا فريال ما بلات يا وكان أهوني الله شبت وطات أنا قدس تركوس بتأم إن رومان بزوس أجعلون بنت بچاند سوستار دي قال چرسنا دنگنگراچو انا ايه رسه گدامت انا قدس قرقوس ببلوكي دان زمن ك يتاچن كملايتاچن كيسوس كريستوس لدت 800 عام قدام بلو تابوت صيون ودزي بوتا متا ب 12000 ليواويان أما كاينت بليكا كايناتو أزارياس مرينت زيمتا تاك أمت عدلج موسيه عرباك أنصومو يتكبلات اكزيابير بجوتو صفو يسدات تابو تسيون بورك يتلبتتشو كيروبيل يميكاردوات يسريت مكدنيا يالات بقا مسوايتو يمسوايتو يدنت مسوايت سيكاروبات ينورات عارون سيك أدس بات يا زكريا سيات نبات سامويل سيامسق نبات داود سيزمر بات ينبرتشو نبيات عزروات تشكموات تامر يا درجوبات قليادن يكتكتتشو يوردانوسن يكفلتشو فلسطينوانن دل يا درجتشو ونتن يايتو تابوتا سيون بهبستنا بقومور يتعجبتش بعارون بتل يمتتبك ديكا كايناتو يميك أدس بات በሰሎሞን የንቁ መቅደስ ተቀምጣ የነበረችው እግዚአብሔር በሁለቱ ኪሩቤል መካከል ተገልጦ ለእስራኤል በረከት የሚሰጥባት ታቦተ ጽዮን መጣ
أنا رسا قدامات أنا قدوس وادوارات أنا قدوس كيركوس عارفة اللج تاوتس إيوان كارفو باتشو بوتاوش أندو إيهنو أندو مرتولة مريم بغوت جامي كنيال أندو تدوار مريم ولو أندو رسا قدامات وادوارات أكسوم سيون نات مالت نزي بوتاوش عارفو هال إثيوبيا يا إثيوبيا أندنت كنزي نبرمي مسرطو يا إثيوبيا نغوسا نغستا سينكس ينزيه قدامات مريوش تغيين تاو كالزا ليو اي نكسم نبار النزي تغيين تاو نبار ميادا قصود يال يتربابا ماريامو بطرة منغستي ستال يمرتودا ماريامو لبسا منغستي علاوسال يتانا كيركوسو دمو من يادرقال كباتي كبال ياكسومو زودي دفل لتال النزي بالنزي قدامات سلوت يا إثيوبيا نغوس تطبقو اي نور نبار نيانج دي إثيوبيا نغوسوان يبلاج سراتوان يتعساج نغوسوان انقام متقدل باباس انقام متقدل متاسدد هاگر عرقنات مانن إثيوبيا يونو سراتوان عطفتن مالت اقزيهاري مالسان قنطا ايه تاوتس ايوان عرفاب بتالج تاوتس ايوانن تشكمو يمتا ادلن يانن ونسي نمنا قراجو اهون يتاك امتنو اقزيهار بجو تصفو يسد او يموسي تاوت يعرفت جبت وطالين يتلق نقركون إسرائيل قمت النبرة له بهزونا بتعوتو تعوتو بميكم بتسفر عما كاكل كل هالتشي كن درك أتي نور نار عوني يا زيوت عليك زير فكروا لين تكملتنا عند سجان من ناقينيو قدامون إني سلال لو بتن دايما سلاجو إن أنت متجمر ولا تنا قرس لا ليلا ما لتين لأن أنت أكرمت أن دان ترك أنت لا قدام متجمر ولا تنا قريلا يسات أن الولاء تفانو إن جهز ولا قدام متجمر وسيلو إني أمن متجمر لا تيلا سلزي عندي حرف بتال عند بالونج بالو عندي رومان فري بالو አሁን ያበላው ነው እንግዲ የሮማን ፍሬ አንድ ሮማን በላጩ ማለት ነው ሁለተኛ ደግሞ ሁለተኛ በሐድ ቀድሞ ሳፍ ደብረ ሳይል ሳፍ ጽዮን ማለት ይባል ነበር እስኪ ደብረ ሳይል በሉ ደብረ ሳይል ማለት የይቅርታ ተራራ ማለት ሳይል ማለት ይቅርታ ስሬት ማለት سريت ميجل لمن دنون دزي تبلاب بتمكنه يدان النت مسويت يكرر به يكر تعيش ست بتسلا نبرن زارين مسوي أو تقال كذيا وحالات ملكاتهم بعدش كدال ونتن جايتو ثابت الصيون الناس أчин كدست رنجل مريم لجوان أزلا وده إثيوبيا بتسددت كذي بإثيوبيا ببزو قدامات تكمل تعلج በትግራይ በደብረ ዳሞ በአክሱም በዋልድባ በደብረ ሊባኖስ እነዚህ የዚያን ጊዜ ገዳም አይደሉም ባሰቦት ስላሴ በደብረ ከዋክብት በዝቋላ በእነዚህ ሁሉ ቦታዎች ተቀምጣለች በጣራ ገዳም በማህደረ ማርያም በሁሉ ቦታ ኢትዮጵያ ውስጥ ኋላ ገዳማት የሚሆኑትን ሁሉ እመቤታችን ከልጇ ጋር እየዞረች በልጇ አጅ ተባርከዋል ውደቷን ግን የጨረሰችው እዚህ ስትደርስ ነው እዚህ 3 ወር ከ10 ቀን ተቀምጣለች እቺን ምድር የታን አዝላ እየተመላለሰችባት ማለት ነው አሁን ደስ ሊላችሁ እንዲላችሁ ነው በእውነቱ ማለት ነው እመቤታችን የረገጠችውን ትቢያ መርገጥ እንዴት ልቅድል ነው እውነት ለምናገር ላሰበው ሰው ነው ልብላለው ሰው እመቤታችን ተቀመጠችበት ቦታ ላይ ቆጭ ማለት እንዴት መታደል ነው እምነት ቢኖረን አምላክ አዝሎ አምላክን አዝላ አዝሎ የረገጠን እግር ትቢያ መላስ እንኳን በረከት ያሰጣል በእውነቱ እግዚአብሔርን ያዘል እግዚአብሔር ወአክበሩ ወለመሬታ የኢየሩሳሌምን ትቢያዋን እንኳን አከበሩት ብሎ ቅዱስ ዳዊት እንደተናገረ እግዚአብሔር የባረከው አፈር እንኳን ክብር ነው እዚህ አፈር ላይ ነው ያለነው 3 ወር ከ10 ቀን ተመላልሳ ሄሮድስ ሞቷልና ወደ ኢየሩሳሌም ተመለሱ ሲባል እመቤታችን እዚህ ያሉት ሊቀ ካህናቱ ህዝቡ የኢትዮጵያ ሰዎች ሰለሞን ይላል መጻፈ ተክሳስ ምራፍ 3 ላይ ሙቀታችንን አነቃቹ አይደል አይዟችሁ እኛው ልጅ የነም እንችላለን እስኪ እናንተም ቀመሱ አንዳንድ ቀን አይደል እሺ ምንድነው የሚለው ሰለሞን ይላል ብዙ ዘይደነግጽ በእንተ ጽድቅ እስኪ ብላው ሁላችሁም በሉ ስለ ጽድቅ በሉ የሚደነግጽ ምንድነው የሚደነግጥ ነው ለካባ ማረኛ ስለ ጽድቅ ባሉ የሚደነግጥ ምንድነው ሰላምን
بعدام ترعون يازو سلامي نمي دنجز عايشي عون تنبي تنباق قوم ليلو لو سدات مرافس استلات عايز عادات إثيوبيا يدنجزا ي إثيوبيا دم قانو تيجن نكارلو برو دم عايشي عون كدم من بلنا سلامي نمي تيجن نكنا عايشي عون دمو إثيوبيا دم قانو تمني لالو على سلامي عايشي دم قان ماله من ماله ي إثيوبيا ويا لباتو تكنو ماله سنو بونت ماله عند زاري وتشارد وفلا يدلون بس هو ده ميتة تاو إثيوبيا ويان أيدلون بونت مالك نفس جدا إثيوبيا ويادلون بونت إخزيابير ليلا ليلا ميلون تاوت بونت أهون كو أهون زاري يادلو إثيوبيا وي بإخزيابير مسفر تاون تاوتن نا ما إنه يتاريخ أباس ميبالو سوي ما نيبال ها هيروداتس نميبالو بس مسفر تكوان كوان نالف هيروداتس كوس إثيوبيا شناغر إثيوبيا وان إرهو هج كمن قدر دنقان تكلو قرقلو ميابلو سونا تاتشون يميادس يتقرى تفترو ايوها اللي توس اغل ده يلسلم ما يمنوان يتندس ولي مسكر لنكونا اوهات اواقوش سرات اباجوش قراغروش ناتشو يتبقى النال نفس قداي انقوان اكزيابي روي يتبقى ويا دلو يتبقى سوش يتشنك قالو مالت قروش ناتشو سلاج إثيوبيا سوى شاك بروتة قبلونيا لغزيابير نيفرادلو هزي شاكر نمنورنجي يروسالي مالي دم مالي شمم في تاج آي إزي آي جيغن منصرا ويدن السرادل عالمنا دن نالو تساك إجي إني دال إجينا غر كود درشاد لانش إرستاد رجي ستشادلو إش في آلتشو إش ستلو إزانجزي إجين كستاني سشي آنشم إنسون توجالش إنسون بانش فكرس أنتو ينورالو لذلك كونوا فرنجوتشو يجيب أويان يدم بام بواتشو بكفت ماريام يميلس في جنب بتعلمون ونتاجو جنب بنالك بونت مالت ناس نولد ماريام بلن سنارج ماريام بلن دي تدموس يا سوان كالت الرانمان عملاك ميودو سمكون عملاك ميودو نقوسي وددو وبت كون يالله السؤال ترش ماني ترى البونت دي إن كان السؤال ماريام مقدلا يتن كان ولد يتروات بلونا لم دوم من ترات ما في تاجنا دمو كوان سوادو مات تروي ساتل ها استياون همان يتن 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 نغسنا تغلي تبلات اناتين ما تاسبلي درش يتكبروا غلي يتيه ملكجا صفيه مغنيتون منجا اري مزغاجا بيت علاقهم بقلال ويغني انكون انكون يلاي نغوس نغس تقلاي مستر بريزيدنت هو يقرنا معناته يا ملاكناتون اتطروني على رجس سوا راسوا يا ملاكنات بمدر لا عملاكن ولدو يما صادق حافت يالله مريم بيتش عملاكن ما صادق يقر مالكنات عملاك روت ياتباتشو دكموت يازلتشو يتاقفتشو النات دنقل مريم بيتش يهي يتوبيان حافتاتشن يهن نساتا لببلاتشو سمو يوانس ونجل مرافاس رازتا يكوتر ياسل تسلين دم تانبود غزيابير لعالم بمسك الله كستاتشو سأقوتش عندو مانات لكن شو أنس مدينا قال إنه هاد لبلاد سمو لعالم إخزيابير لهيزاب بيتا كريستيان ما بيتاچن بنات النتي ستة مشانو سيسكال لنيا يسات أنجل بولت تامزم لمن بسرائك الدما بكبريك الدما لش كي بقول بسرائك الدما بقول بمنك الدما بكبريك الدما بسرائك الدما نال يروساليم يقفاتشون إثيوبيا ملكتشو يروساليم أسددتشو إثيوبيا استناقدتشو يتشاقر بونت شلمات يقباتال شلمات يشلمات لإثيوبيا يشلمات تلك بركة دمو الناتونا يإثيوبيا جيتو عنا شلمات وادنقل ماريونات ولا دي تاملاكنا السوان ستن آهون هي السوان النات عدلقو كستن بحالا اني انتنقل ماريون تامل لليك يتامل لليك بيجي مدارك من دلنا الناس جان كنيا الناتنات ولا بس كبر الناتنات بقول بس كله إني بكن سلسي النات ينجى عارينج لالو عاد تجينج لالو دك مينج لالو مالك اسمه بتيانو عارل من قبام شو مالك اسمه بتيانو عاد تجي مالك ملجاني من يارق لينج ملجا ما كذي عند نسنا كركونو عند مرجي ثام يارقونو كرو ماريم ثام مالك دان لتشن دي نانت وندم وتشوي عند واتشو عند واتشو من بلو ثبلان سالليو تينجل ماريم كم مالا جنة بلا النات هتجنات النات مهون نوتر لكم عون الناتك انجرات عبلا هميل مزعف كدوش لنا استهل جلو استيدي الناتك
ناتين نات نات لجوان تعرف عميل مزاف كده لا يلم بلنا تموت على النات لجوان تتاق في ميل مزاف كده لا هلا بلدم النات إسأنون ما تعرف على بات ميل هلا بلدم بنات النات سم تتقلوا على إسكي بنات النات تتقلوا على الورد يوم ما بيتاجن لينيا للتدرجو يوم يكبر تلقو كسوتها النات مهونوان عندي وما باجوريك سميلا من دون ثوكا لا شو هاي تملكه نجستي أنتي سلا نجست النتش يلال إما بيتي نش إجزتي أنتي إن وين نجست الناكي كرتا سلا نجست النتش إما بيتي نش بلو شو لاج سلا رهرايش دومو الناتي نش بلو زين سلا رهرايش منين نش على النات ما هو نراسو كل إني أكو ميجا بنا دلنا بونوس مالت إيه نجزيها يا درجون ليتي أبيان كني أستن يستن جنا بقول التامات هتشن بقول التامات إنه جيتها يستن يهن بركة يستن بابوك الكيدانو هلا ترومان أترومن دي نانت بلتا تشون دات تكدو إيه هو نجر قاتو أنا يجر قصص دي هلا يهن بركة ستات كذي أولا أنا بدمنا بدمنا أتشنا وسادات يمل دمت تسمى بزي باهرو من تبالت أنا تبالت سأنا مالت يجوز أنك سنو وين فرب نو أنك سلم ما توكل نانتا كسنو سلازي سأنا يج أنا مالت نو من دونه سأنا نومج أنا تشو سأنا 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 تشانات مالت نو سلازي سأنا مالت السوام بدمنا تشانات مالنا بدمنا تشانات سلازي باهرون أنا رجع سوستور كاستر كان باركالن هيدالج كذي بوتا يسكم متى نجزاهير سومي ثمسكني هو سلازي رسا قدامات وادوارات أنا كدوس كيركوس يا إثيوبيا الناتوانو ونا تحسد نقارو نينجي وكنا هاتم إثيوبيا دنجل مارا من يتكبلج بالناتنة تيهتنو وزي كتاب ونا تمارس كاكالو غارنا تشو هزيا والا بزيها درقا بافارا درقا أفار مالت قيز قالنا ورق مالتنا أفير مالتنا أفير أفير بيل عندنا ورق مالتنا يورك بوتاسلونا يجيز كوانكوانو او نجري من الدرجة دومو صوت سامتو افارندك يور دومو ايتا ندرس كورو يس سيكافان هي لغون دراي ماتم سوي لستاكاكل سيكافان لغو جام سيكافان لورو ماتم سيكافان لتجري ماتويان تجاجل لندانك زياريت ابكار افار جزنو ورك نو دومو كويتاتون داتك يورد ادراتون يسكب باتولا راسو افار ورك نو يافار صوت دعاقوش ناتشو أرجوشة نيوات ما بيتاتشنن سنكو قادرو أنسد دمبلونا بير يتشساو إثيوبيا وسكمت أتوري زناب زن ولن ناري أعرف ركعتنات أنسد دمبلو كدوس جبريل بدم مناسا ورو نزواتي هذا بدم مناسا ورو يزواتي هذا كذا ولا هيدتشنا با أسمرا أدرجا جمس كوسكو أمرجا يروساليم جبتالج تنست هيدتش زيانو يم بيتاتشن بركة وايد ربنا بوتاون يرجعت أهلو بركاتشين عدلوا عدلوا بلو قالت كدان سلا قبالات يما بيتاحشين بركاتوا يدرساتشو بركاتوا بقباتشو اللي تلو يقبالاتشو بيتاحشو اللي تبقاتشو بناتو فكر بسو يتنت النهايمانو تازنطي يتبقات سلا الناتو سلا دنجل ماريان بلو هقراتشين سلام يارقل خلات سوستك الرجن عجر عجر قدهوش تاريكون دي متترك عدل لم يسوستشي زمن تاريك سوستانيا وأنا أقول لك أن أنا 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 زيا كبابي رهاب نبر ورنت نبر شنفر نبرة رهاب ورنت شنفر سيفزا بزيا نبر وعند بيتاو يكير قوس تعود بالتامتو زمن لترى ذكرين لذكرة تعودك كتكرس أبد بيتا كريستيانة كتتكلم أبد بوتا قرل كتنبر أبد رهاب ورنت دوية بشتة عين ورن بلوك أركيدان سلطة قبالت يكير دوش كير قوس تعود بالتامتو رهابو نا چگرو يرق التبالو زي اكبابي رهاب نا همن بستو نبر سو يموت نبر يقدس قرقوسن تاوت لمجمريا غزي ايتيوبيا وست يگباو يقرقوس تاوت هي نو زي يطانا قرقوسن لزياو بقدس حتناتيوس اج تباركو نو بتام دس يليኛልني قدس حتناتيوس بتام دتودت تفلغالو اندتاوقتم چمر
እኔ ምን የምፈልግ ዝም ብዬ ክብሪት እየለኮስኩ ማቀጣጠል ነው። እዚያ ኋላ መንደድ የእናንተ ድርሻ ነው፣ መለኮስ ነው የኔ ድርሻ። ቅዱስ አትናቴዎስ ቤተ ክርስቲያንን በዘመን ያሻገረ የቤተ ክርስቲያን ሐዋርያ ነው። የዓለም አቀፍ ቤተ ክርስቲያን ማለት ነው። ከአምስት ጊዜ በላይ የተሰደደ ነው። ተሰዶ ቤተ ክርስቲያንን አርዮሳውያንን ከቤተ ክርስቲያን ንቅልቅል አድርጎ ያወጣ ከቅዱስ ጴጥሮስና ከቅዱስ ጳውሎስ መቃብር ሂዶ ሲጸልይ ሰላም ለክሙ ብፁዓን ሐዋርያት ይሁ ለክርስቶስ የክርስቶስ ሐዋርያት ጴጥሮስ ጳውሎስ ሰላምታ ይገባቸዋል ብሎ ሲናገር ለአንተም ሐዋርያ መባል ይገባሃል የሚል ድምፅ ከመቃብራቸው የተሰማለት ነው። ቅዱስ አትናቴዎስ እሱ ባርኮት የቅዱስ ቂርቆስ ታቦት መጥቷል። እዚህ መጥቶ ሲያርፍ ረሃቡ፣ ቸነፈሩ፣ ድርቁ፣ ህመሙ፣ ደዌው ሁሉ ጠፋ። ሀበ ተሐንጸ መርጡ ልከ ብድብድ እይምጽኦ ያንተ ቤተክርስቲያን በታነጸችበት ጦርነት፣ ረሃብና ቸነፈር አይምጣብህ ብሎ እግዚአብሔር ቃል ኪዳን ስለገባለት ማለት ነው። በስም የታነጸውን ገዳም የተሳለመ ሁሉ መቃብር ኢየሩሳሌም እንደተሳለመ ቆጥርለታለሁ ብሎ ቃል ኪዳን ገብቶለታል። እግዚአብሔሩን ጨነቀው። እግዚአብሔር አይን ከነው ሀማሚ አለ። ጠዋት የመጣው ማታ የመጣው ሁሉም አንዳንድ ሳንቲም ሲቀበሉ አንድ ሰውዬ እኮ ነው። አንድ ሰውዬ ነበረ፣ ወይን ነበረው። ኋላ ተክል ተከለ። ተክል ተክሎ እስከ ማታ ድረስ ስሩና አንዳንድ ዲናር እሰጣቸዋለሁ አለ። ሶስት ሰዓት ተቀጠሩ፣ ስድስት ሰዓት ተቀጠሩ፣ ዘጠኝ ሰዓት ተቀጠሩ፣ 11 ሰዓት ተቀጠሩና ለሁሉም አንዳንድ ሳንቲም ሲሰጥ ጠዋት የመጡት ምን አሉ? እንዴት ጠዋት ስንሰራ የዋል ነው ሁሉ ከእነሱ ጋር እኩል እንዴት እንቀበላለን? ወይም ማታ የመጡ እንዴት ከኛ ጋር እንዴት እንቀበላለን እኩል ይቀበላሉ ሲሉ አይንህ ምቀኛ ነው እንዴ? ገንዘቤ እኔ አንተን የዋልኩ በአንድ ሳንቲም የተዋዋልኩ በአንድ ሳንቲም ያንተ ቀረብህ እንዴ ብሏል። ልክ እንደዚህ እግዚአብሔር የቅዱሳንን መቃብር የተሳለመ ኢየሩሳሌም የተሳለመ ቆጥርለታለሁ ብሏል ሲባል በፍጹም ሊሆን አይገባም ይላል ተነስቶ። እንዴ እግዚአብሔር ከሰጠ ምንድን ነው? አንተ አይን ምቀኛ ነው። እስኪ በሉ በሞት ይበሉ አንድ ድገሙት፣ ድገሙን፣ ድገሙ። የቂርቆስን ታቦት አብርሃምን የባረከ የባረከህን ባርከዋለሁ፣ የረገመህን ረግመዋለሁ ብሏል። እናንተን የተቀበለ እኔን ተቀበለ ይውላቸው ሐዋርያትን እናንተን የተቀበለ እኔን ተቀበለ ካለ የቂርቆስን መቃብር የተሳለመ ኢየሩሳሌም እንደሄደ ቆጥርለታለሁ ካለ አንተ ምንድን ነህ? ምንትኑ አንተ ጓለማያው ከመጥቶ አስኦ ለእግዚአብሔር የሰው ልጅ የሰው ልጅ አለ ቅዱስ ጳውሎስ እግዚአብሔርን ትከራከረው ዘንድ አንተ ምንድን ነህ? ምስለኔ ሆነ፣ ባላንጣ ሆነ፣ ተገዳዳሪ ሆነ፣ እንዴ የንጉሥ ወሬኛ ሆነ፣ ወይም ደግሞ ልትገዳደረው የመጣህ የመንግስቱ ባላንጣ ነ? እግዚአብሔር ያከበረውን ማን ይወቅሰዋል? ማንም። አሁን እንግዲህ ሁላችሁም የቅዱስ ቂርቆስን መቃብር አይደለም ያለ አልተቀበረም፣ ቅዱስ ቂርቆስ ቤተ ክርስቲያን የታነጸበትን ያለ። አሁን የቅዱስ ቂርቆስን ቤተ ክርስቲያን ገዳም ተሳልማችኋል። የጌታን መቃብር እንደተሳለማችሁ ይቆጠርላችኋል። ታምናላችሁ? እንደ እምነታችሁ ይሁንላችሁ። እንደ እምነታችሁ ይሁንላችሁ ማለት እምነት ጨምሮ እንደ እምነታችሁ ይሁንላችሁ ማለት ነው እንጂ አሁን እንዳላችሁ እንኳን ባይሆንባችሁ ይሻላል አይደል? እምነትም ጨምሮ እንደ እምነታችን ያደርግልን እግዚአብሔር። ስለዚህ ሶስት በል እንጂ። በዚህ ምክንያት የቅዱስ ቂርቆስ ታቦት እዚህ ስላለ ረሃብ የለም፣ ድርቅ የለም፣ ጦርነት የለም፣ በሽታ የለም። ጣና ቂርቆስ እውነቴን ነው የምነግራችሁ፣ እርሻ የለውም፣ መሬት የለውም፣ ከብት እርባታ የለውም፣ ሀብት የለውም፣ ራብ የለም። አይገርማችሁ? ታዲያ ኢትዮጵያ ውስጥ ዛሬ መና እየወረደ አይደለም? ይወርዳል እኮ። በኢትዮጵያ ገዳማት ውስጥ እንደ ጣና ቂርቆስ እንግዳ የሚቀበል የለም። እዩ፣ መስክሩ፣ በሌላ ቀኑና እዩት ማለት ነው። አመት እስከ አመት ስንት ቀን ነው? ሶስት ወር ነው? ስድስት ወር ነው ሳይባል ምዕመናን ሙሉ ቁጭ ብለው እንግዳ ሆኖ ይኖራል። ያዘነ ይረጋጋል። የታመም በኮሮናው ጊዜ እንኳን የዩኒቨርሲቲ ተማሪ እየተንጋጋ ሲመጣ አገሩን ለመሄድ መንገድ ሲዘጋበት ኮቸሮ ቢያልቅበት ከገበሬው ኮቸሮ እየገዛ ነው ገዳሙ ሲያስተናግድ የነበር ማለት ነው። በረከት ግን የማይለየው ቦታ ለምን? ቅዱስ ቂርቆስ ስላለ። ቅዱስ ቂርቆስ ስላለ ደግሞ ሳ ጦርነትም ራብም ሞትም የለም ስላለ ደስ የሚለን ነገር ዮዲትን ፍትርክ አድርጎ አላስደረሳትም፣ አልገባችም። እዚህ የኢትዮጵያ ገዳማትን በሙሉ ስታቃጥል ግራኝ መሐመድ አልገባም። በታንኳ ሰራዊቱን አስጭኖ እመጣለሁ ሲል አንድ ባይታዊ እንደው ነፋሱን ጠቀስ ቢያደርጉት ግልብጥ ብሎ ሰራዊቱ ጣና ውስጥ ገብቶ ነው የቀረ፣ እንደ ፈርዖን ማለት ነው። ግራኝም በዚች አካባቢ ዘወር አላለ። እስከ ዛሬ ጣና ቅዱስ ቂርቆስ ህንፃው አርጅቶ ታድሷል እንጂ ሃይማኖት የሌለው ሰው አፍርሶትም ነክቶትም አያውቅም። በማን? በቅዱስ ቂርቆስ ጠበቀ።
አሁንም ሀገራችን ኢትዮጵያን ቅዱስ ቂርቆስ በጸሎቱ ይጠብቅልን የሚፈሰውን ደም ሁሉ ያቆምልን በቅዱስ ቂርቆስ ጸሎት በመቤታችን ልመና በመድኃኔዓለም ቸርነት ሀገራችንን አንድ አድርጎ ያሳየን መበላላቱን ያጥፋልን ከቃሉ ጋር ናችሁ ሌላ ሁለት ነው የቀረኝ ቅዱስ ያሬድ ቅዱስ ያሬድ አክሱም ጽዮን ላይ ጸልዮ ዜማ ከሰማይ በሶስት ወፎች አማካኝነት ተነጥቆ ከሱራፌል ዜማ ሰምቶ እሁድ ቀን ከጧቱ በሶስት ሰዓት መልሶ አክሱም ጽዮን ወርዶ ከቤተ መቅደስ ገብቶ ከታቦተ ጽዮን ፊት ለፊት ቆሞ ሃሌሉያ ለአብ ሃሌሉያ ለወልድ ሃሌሉያ ለመንፈስ ቅዱስ ቀዳሚ ሃለ ጽዮን ሰማይ ሳረረ ወዳግም አራየው ለሙሴ ዘከመ ይገብር ግብራ ለደብተራ ብሎ ሲያዝየም ከምድር ከፍ ብሎ ነበር ያንን ዜማ ወጥቶ በከተማው ማል ወጥቶ ሲጮህ ዜማውን ያጮህበት ወታ ሙራደቃል ይባላል አክሱምን በዜማ ቀድሶ አንቀጸ ብርሃንን አድርሶ ጣና ቂርቆስ ካባታችን ካቡን አረጋዊ ጋር መጥቶ ሁለት አመት ተቀምጧል እዚህ ሁለት አመት ተቀምጦ ድጓውን በጥብጦ እዚው ጽፎታል ቅዱስ ያሬድ በእጁ የጻፈው ድጓ አሁን ዛሬ እዚህ አለ ዛሬም ያለ ይታያል የቅዱስ ያሬድ መስቀል እዚህ አለ ልክ እንደ ቅዱስ ላሊበላ መስቀል እንዳፍሮ አይገባ ተዘርፎ ከሄደበት በ2006 ዓመተ ምህረት ከፈረንሳይ ሀገር ታምር ሲያደርግ ቆይቶ ተመልሶ መጥቷል መስቀሉም እዚህ አለ የቅዱስ ያሬድ ካባው አለ ድጓውም እዚህ አለ ቀለም የበጠበጠባቸው ድንጋዮችም ዛሬ አሉ እነዚህ ሁሉ በረከቶች አሉበት የቅዱስ ያሬድ በረከት ደግሞ ለሀገራችን ሰላምን ያወርድልን ይሄም ይድረሳችሁ ሌላ ማን ቀረኝ ቀጥሎ ደግሞ መምህር ኤርትድሮስ ሌላው ቅድስት ክርስቶስ ሰምራ 12 ዓመት እዚሁ ባህር ጸልያለች በ16ኛው ክፍለ ዘመን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ያሻገሩ ከዋክብት የሚባሉት እነ ቅድስት ፍቅርተ ክርስቶስ አቡነ ሐራ ድንግል እነ ቅድስት ወለተ ጴጥሮስ እነዚህ የ16ኛው ክፍለ ዘመን በሱሲኒዮስ ዘመን ቤተክርስቲያንን በመከራቸው ያሻገሩት ናቸው ሴቶቹ እንደ መምህራን እያስተማሩ ማለት ነው ቅድስት ወለተ ጴጥሮስ እዚህ ነበር ከእናቶች ገዳም ቁስቋም አለዚ የናቶች ገዳም እዚያ ነበር የመነነችው እዚያ ገብታ ስትጸልይ አይ ይሄ የናቴ ነው በእናቴ ስም ነው የሚጠራ ያንቺ ማዶ ነው ከኔ ግቢ ብሎ ሬማ መድኃኔዓለም ይባላል የቅዱስ ወለተ ጴጥሮስ መቃብሯም እዚህ አለ እሷም እዚህ ተገድላለች የቅዱስ ወለተ ጴጥሮስና የቅዱስ ክርስቶስ ሰምራ በረከት ይድረሳችሁ ይድረሰን እዚያ ማን ቀረ መምህር ኤስድሮስ መምህር ኤስድሮስ አሁንም በኢትዮጵያ የትርጓሜ ስልት ከቅዱስ ያሬድ ከአባ ጊዮርጊስ ከናውነ ተክለ ሃይማኖት ከነርቱ ሃይማኖት በኋላ የኢትዮጵያ የትርጓሜ ትምህርት ቤትን መልክ የሰጡትና ባለውለታ በአንድ ክፍለ ዘመን ድልድይ ሆኖ ደግሞ የቆሙት መምህር ኤስድሮስ አይናማው የኢትዮጵያ ሊቅ 300 መጻሕፍትን በቃላቸው ያጠኑት እዚህ ገዳም ነው 300 መጻሕፍት ዛሬ እኮ ስልክ መሸምደድም አቁቷል አይደል ስንት መጻሕፍ ነው ያልኳችሁ ደግሞ የሚገርማችሁ አይነ ስውር ናቸው ሰው አስነብበው 300 መጻሕፍቱን ሐሳቡን ወይም እንዳንተ እንደምትል ኮንሰፕቱን እንዳይመስላችሁ ምኑን ነው ያዙት ሐሳቡንም ዘሩንም ይቻላል ጎበዝ ሳያዛንፉ መስመር በመስመር ማለት ይሄን ያደረጉ ጎንደር ልደታ አስተምረዋል ደብረ ሃይማኖት መካነ ኢየሱስ በዚሁ ደቡብ ጎንደር ላይ እኔም የተማርኩበት ቦታ ነው የደብረ ሃይማኖት መካነ ኢየሱስ ሁለተኛው መምህር ናቸው እሳቸው ከዚያ በኋላ ጎንደር ሄደው አስተምረዋል መልሰው ደብረ ሃይማኖት መካነ ኢየሱስ ተቀብረዋል ማለት ነው ስለዚህ ጣና ቂርቆስ የምን ሀብት አለው ካላችሁ የቀለም እስቲ የቀለም በሉ ትምህርት ማጥናትን ቢያላችሁ ሰዎች እዚህ ሶስት ቀን ብትተኙ ይገልጥላችኋል እውነቴን ነው የምነግራችሁ ማለት ነው ደሞ አንደም እንዳትሉ ጉዞ ማበሩ እንዳታከስሩት እሺ ብቻ ግን አሁንም ቢሆን ሌላ ጊዜ ተመጣላችሁ አንድ ቀን መጣችሁ ግን አሁን እንዳታጨናንቁ ሌላ ጊዜ ብቻችሁን በተናጠል እየመጣችሁ ተማጸኑ ካቃታችሁ ደግሞ አሁንም ቢሆን ነግራችሁ ትዱ ለመድኃኔዓለም ይገልጥላችኋል ቦታው የቀለም የማጥናት ጸጋለው እዚህ ሞቶ ቀለም ያጠና ሰው እንብ ያይለው የመምህር ኤስድሮስ በረከት አይመሯችሁን ይፈትላችሁ አሜን ዘረኝነት ያዛገውን ዘፈን ያዛገውን ወሬ ያዛገውን ፊልም ያዛገውን ድራማ ያዛገውን አይምሯችሁን ያጥራላችሁ አሜን የኔንም ያጥራልኝ አሜን እሺ ሌላ ደግሞ አንድ ቀረ ስንት ሆነ ግን ሮማኑ
በጣም ብዙ ግን እነዚህ ብዛት ይገለጣል እንዴ አይገለጥ ያንዱ ብቻ ጸጋኮ በጣም ብዙ ነው ከዛ መምር ኤስድሮስ ደሞ የሚባሉ ከተድባበ ማርያም ይመጡ ባይታዊ ነበሩ እንዴ ባይታዊ አቋቋ መምር ናቸው ግን የበቁ ናቸው የበቁ ባይታዊ ሆነው ዝማሜ ሲዘሙ ተሰውረው ነበር የሚዘሙት ታዲያ ጎንደር ገነት ተራራ ሄደው ልክ ተክሌ ዝማሜውን እንዳመጣ እሳቸው ደግሞ ገነት ተራራ ሆነው ሲጸነጽሉ ሲዘሙ ድምጻቸው እየተሰማ አካላቸው አይታይም የጎንደር ሊቃውንት ተሰማቸው ለንጉሱ ሄደው ሲነግሯቸው መልኩን አናየውም ድምጹን ምን ሰማው ግን ልብ የሚሰርቅ ድምጽ አለ ተራራው ላይ ድምጹን ከሰማችሁ ከመልኩ ምን አላችሁ ሙያውን ያዙት አሏቸው አቋቋሙ ስራትና መልክ እንዲይዝ ያደረጉት ደግሞ እንያሊቅ ናቸው እንያሊቅ ሄዱት ከዚህ ባይታዊ ሆኖ ዘግተው ነው ሄዶ እዚህ እንዲህ ያደረጉ ስንት ሆነ አይቆጠርም በሉ እንዴ ብላችሁ ስድስት ትላላችሁ እንዴ በጣም ብዙ ነው እስኪ ማይከነ ጸላጽል በሉ ሮማን ወርቅ ወማይከለ ሮማን ጸናጸለ ወርቅ እንተ መልቲሁ ለጶዲየር እንተ አውዱ ስለዚህ በቤተ ክርስቲያን በርዕሰ አድባራት ወገዳማት ጣናቂ ቅዱስ ቂርቆስ ይሄ ሁሉ ጸጋ ተነባብሮ አለ ማለት ነው ርሱን የመረጥኩበት ምክንያት ይሄ በረከት ሁሉ ከእናንተ ጋር ይሁን አሜን ያስተማረን እግዚአብሔር ይክበር ይመስገን ወስብሐት ለእግዚአብሔር ይቆየን